ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ተመልካቾቻችን፣ ይህ ኦርቢት ሚዲያ ነው። ከኦርቢት ሚዲያ ኦርቢት ዳይሪ ዝግጅታችንን ይዘን ቀርበናል። ከዝግጅቱ ጋር ታጅሮ ላምቤቦ፣ ያዕቆብ ያታንና ወንድማገኝ ማቴዎስ ቆይታ እናደርጋለን። የዛሬው ዝግጅታችን ሰፋ ያለ ውይይት ምክክር የምናደርግባቸው ርዕሰ ጉዳዮቻችን እዚህ ስክሪን ላይ የምትመለከቷቸው ናቸው። እነዚህም በአጠቃላይ የቀጠናውን ፖለቲካ የሚመለከቱ ይሆናሉ። የኢትዮጵያ መንግስትና የሶማሊያ መንግስት የገቡባቸው ውጥረቶች፣ ውዝግቦች እንግዲህ ከሁለቱ ሀገራት አልፈው ለሌሎች ሀገራትም እየተረፉ ያሉበትን ሁኔታ እያየን ያለ ነው። በዚህም ሌሎች በርካታ ሀገራት እጃቸውን እያስገቡ በሁለቱም ሀገራት ጎን ተሰልፈው ግቡን ውጥረቱን እያባባሱም የራሳቸውንም ጥቅም በዚሁ አግባብ ለማስጠበቅም ከፍተኛ ጥረት ያሉበትን ሁኔታም እየታዘብን እየተመለከትን የምንገኘው። ከዚህም በተለይ ከሶማሊያ ጋር በተያያዘ ያለው ነገር ሁላችን የምናውቀው ነው። የኢትዮጵያ መንግስት ከራስ ገዟ ሶማሊላንድ ጋር የተፈራረመው የባህር በር ወይም የወደብ ስምምነቱ በሁለቱ ሀገራት መካከል ከፍተኛ የሚባል ውዝግብ፣ ውጥረት ፈጥሮ ዛሬ ላይ ዲፕሎማሲያዊ ግንኙነታቸውን ጭምር አቋርጠው በሶስተኛ ወገን ለመገናኘት ለመነጋገር እየበቁበትን ሁኔታም እያየን ያለ ነው። በዚህ ምክንያት በአጠቃላይ ሶማሊያ ክልል ሶማሊያ ግዛት ውስጥ የነበረውን የአፍሪካ የሰላም ማስከበር ኃይል አባል የሆነውን የኢትዮጵያ ሰራዊት ከሀገሬ ለቆ መውጣት አለበት የሚል ቅሬታም አቤቱታም ለተባበሩት መንግስታት ድርጅት ለጸጥታው ምክር ቤት ሶማሊያ ካቀረበች እንግዲህ ቆይታለች። በዚህም በቀጣይ ዓመት 2017 ላይ ወይም በ2025 ላይ ሶማሊያ በሚሰፍረው የሰላም ማስከበር ኃይሉ ውስጥ የኢትዮጵያ ሰራዊት ይካተታል ተብሎ አይጠበቅም። የበዛ ትችት፣ ተቃውሞ እየቀረበበት ነው ያለው። በዚህም እንግዲህ ዛሬ የኢትዮጵያ መንግስትን በራሱ መግለጫ ባወጣበት አካሄዱን በሚመለከት አስተያየቶችን ሰጥቷል። ሊያማክሩን ይገባል፣ ሊያወያዩን ይገባል። ኃይሉን ከማስፈር ጋር በተያያዘ ስቴክሆልደሮች የሚባሉት ኢትዮጵያን ጨምሮ መነጋገር አለባቸው የሚል ሀሳብ ይዞም ከዚህ በተጨማሪ ግብፅንም ነካ ያደረገበትም አለ። ግብፅን በራሷ ከዚህ በፊትም በተደጋጋሚ በምታወጣቸው መግለጫዎች የኢትዮጵያን ጉዳይ በአጽንኦት እንደምትከታተል ስትገልጽ ቆይታለች። ከዚህም አልፎ የሶማሊያ ሉዓላዊነት ሲደፈር ዝም ብዬ አላይም፣ አልመለከትም የሚል መግለጫም ነበር ስታወጣ የቆየችው። ይህ እንግዲህ ወዴት ሊያመራ ይችላል የሚለውም በስፋት የምናየው የምንመለከተው ጉዳይ ይሆናል። ከዚህም ጋር በተያያዘ እንግዲህ ሰሞኑን የቱርክ መንግስት አንካራ ጠርቷቸው ሁለቱን ሀገራት ልዑካንን በተናጠል እያነጋገራቸው ቆይተዋል። እዛም እንግዲህ ሁላችንም እንዳየነው እንደሰማነውም ፊት ለፊት ቁጭ ብለው ለመነጋገር ለመወያየት ባይሆኑም እንኳን ሶማሊያ አልፈልግም ብላ ባቀረበችው ጥያቄ መሰረት የቱርክ መንግስት ሁለቱንም በተናጠል እያገኛቸው ከአንዱ ወደ ሌላው መረጃ እያቀበለ ሲያነጋግራቸው እንደቆየ ሁላችንም እናውቃለን። ይችላል ወዴት ሊወስድ ይችላል? በተለይ አሁን ግብፅና ሶማሊያ የጀመሩት ጥምረት ወዴት ሊያመራ የሚችል ነው? ለቀጠናው ስጋት ነው ወይስ ተስፋ ነው የሚለውም የምናየው የምንመለከተው ጉዳይ ይሆናል። ከዚህ በተጨማሪ ግን መጨረሻ ላይ የኢትዮጵያ የውጭ ግንኙነት ፖሊሲም የምንመለከተው የምንዳስሰው ጉዳይ ነው። የውጭ ግንኙነት ፖሊሲውን በራሱ አሁን ላይ ችግር ያለበት ነው ተብሎ በርካቶች ይወቀሳል፣ ይተቻል። የውጭ ጉዳይ ሚኒስቴር መስሪያ ቤትም በተመሳሳይ መልኩ ከመግለጫ ያለፈ አይደለም የሚል ትችትም ወቀሳም እየቀረበበት ነው ያለው። ስለዚህ እነዚህን ጉዳዮች በመመልከት በአጠቃላይ ሰፋ ያለ ውይይት፣ ምክክር፣ አሰሳ ከእናንተ ከውድ ተመልካቾቻችን ጋር እናደርጋለን። ለዚህ ዝግጅታችን ያዕቆብ ያታነ ወንድማገኝ ማተለመደው አብረን ቆይታ እናደርጋለን። ዝግጅታችን ጀምሮ እስኪጠናቀቅ ከኛ ጋር እንድትቆዩ ሁላችሁንም በአክብሮት እንጋብዛችኋለን። ቻናላችንን ሳብስክራይብ፣ ላይክ፣ ሼር እንድታደርጉ በአክብሮት እንጠይቃችኋለን። የዘወትር ዝግጅታችን ደርሳችሁም የደወል ምልክቷንም ተጫኑ። እንዲሁም የቻናላችን ቋሚ አባል የምትሆኑበት አማራጭም ስለቀረበላችሁ ቻናላችን በመጎብኘት ጆይን የሚለውን ሊንክ በመጫን አባል መሆን ትችላላችሁ። አባል በመሆንም በሱፐር ስቲከር እና ሱፐር ቻት እንዲሁም ሱፐር ታንክስ የቻላችሁትን በመርዳት ከጎናችን እንድትቆሙ እንድታበረታቱን በአክብሮት እንጠይቃችኋለን። መጣችሁ ወዳችሁ ስለምትከታተሉ ዘወትር ከኛ ጋር ስለምትቆዩ ከልብ እናመሰግናለን። አሁን በቀጥታ ወደ ዝግጅታችን ማለፍ እንችላለን። ያዕቆብ ወንድማገኝ፣ እንዴት ቆያችሁ? እንዴት አረፈዳችሁ? እግዚአብሔር ይመስገን። ታጆና ወንድማገኝ፣ እንደምን አመሻችሁ? እንደምን አላችሁ? ተመልካቾቻችንም በያላችሁበት የከበረ ሰላምታችን ድረሳችሁ። በእኔ በኩል ዝግጅታችንን መጀመር እንችላለን። ሰላም ታጁና ያዕቆብ፣ እንደምን ዋላችሁ? እንደምን አረፈዳችሁ? ሰላም ተመልካቾቻችን፣ ወዳችሁና ፈቃችሁ እንግዲህ ስለምትከታተሉን እጅግ አድርገን እናመሰግናለን። የዛሬውን ዝግጅት መጀመር እንችላለን። በእኔ በኩል ታጁ፣
መልካም ያቆብ ወንድማገኝ አመሰግናለሁ። አሁን በቀጥታ ወደ ዝግጅታችን እንግዲህ ማለፍ እንችላለን። ለዝግጅታችን መነሻ የምናደርገው እንግዲህ የኢትዮጵያ የውጭ ጉዳይ ሚኒስትር መስሪያ ቤት መግለጫ ይሆናል። ይህ እንግዲህ የውጭ ጉዳይ መስሪያ ቤቱ ወይንም ውጭ ጉዳይ ሚኒስትር ዛሬ ይፋ ያደረገው ወይንም የሰጠው መግለጫ ነው። መግለጫው ሳምንታዊ የምራትን በመለከት የውጭ ጉዳይ መስሪያ ቤት ወይንም ሚኒስትር ከዚህ ቀደም ለሚዲያዎች ወይንም ለሚዲያ ባለሙያዎች እየጠራ ሲሰጥ የነበረው የመግለጫ አንድ ሰበር የሚባልም አይደለም። በየሳምንቱ ሚኒስትር መስሪያ ቤቱ ሀገራዊ ጉዳዮችን፣ ቀጠናዊ ጉዳዮችን፣ ዓለም አቀፍ ጉዳዮችን በመለከት መግለጫ በመስጠት ይታወቃል። እንግዲህ ዛሬም የዚህ አካል የሆነውን መግለጫ ሳምንታዊ መግለጫ ሰጥቷል። በሳምንታዊ መግለጫው አነሳቸው በርካታ ነገሮች አራት የሚሆኑ ጉዳዮችን እንግዲህ በዚሁ ገጽ ላይ ይዞ ወጥቷል። ይህ የምትመለከቱት ከኢትዮጵያ ውጭ ጉዳይ መስሪያ ቤት ወይንም ውጭ ጉዳይ ሚኒስትር ፌስቡክ ገጽ የተወሰደ መልእክት ወይንም የመግለጫው አካል ነው። ስለዚህ በዚህ መግለጫ ወደ አራት የሚጠጉ ጉዳዮችን ካነሳቸው በቀዳሚነት ያነሳው እንግዲህ ኢትዮጵያ የባህር በርን ለማግኘት የምታደርገውን ጥረት አጠናክራ ትቀጥላለች ይላል። ይህን ለማሳካት ደግሞ ዲፕሎማሲያዊ መንገዶችን መጠቀሟን ገልጻለች። ወደፊትም ለመጠቀም ጠንከር አድርጋ ለመጠቀም ያላትን ዝግጁነትን በዚህ አጋጣሚ አስቀምጦ አልፏል። የኢትዮጵያ መንግስት በውጭ ጉዳይ መስሪያ ቤት በኩል እንዲሁም በሁለተኛ ደረጃ ያነሳው ደግሞ ከሶማሊያ ጋር ያለው ግንኙነቱ፣ ንግግሩ፣ ውይይቱ አንካራ የነበረው ማለት ነው። ቅድም የጠቀስኩት ጥሩ ነበር። ነገር ግን ቀጣይ ውይይቶችም እዚያው ቱርክ አንካራ ከተማ እንደሚካሄዱ ገልጸዋል። ለውይይቱ እንግዲህ የቱርክ መንግስት አመቻችቶ በመቅረቡ ያለውን እንግዲህ ደስታና ምስጋናውን ገልጸዋል። በሶስተኛ ደረጃ ያነሳው በዚሁ ይዞ የወጣው እንግዲህ አሁን የእስራኤልና የፊልስጤም ጦርነት ከፍተኛ የሚባል ስጋትን በአካባቢው በቀጠናው ፈጥሮ እንደነበር ይታወቃል። ከዚህም ጋር በተያያዘ ሊበነን ወይንም ቤይሩት ውስጥ የሚገኙ ኢትዮጵያውያን አደጋ እንዳይደርስባቸው፣ ችግር እንዳይደርስባቸው መውጣት አለባቸው የሚል የበዛ ቅሬታ፣ አቤቱታ ከኢትዮጵያውያን ውጭም ውስጥም ካሉት እየቀረበባቸው ነበር። ይህን በሚመለከት እንግዲህ ዛሬ ባወጣው መግለጫ ከቤይሩት መንግስት ሌሎች የውጭ ሀገር ዜጎች ከሀገሪቷ መውጣት አለባቸው የሚል ጥሪም አልቀረበም፣ መግለጫም አልተሰጠም። ይህ ባልተሰጥበት የሀገሪቷን ዜጎች ኢትዮጵያን ዜጎች እኛ ብቻችን ማስወጣት የምንችልበት ምንም አይነት ምክንያት የለም። ከዚህ በተጨማሪ አሁን ባለው ሁኔታ እንግዲህ በዛ ደረጃ ስጋት የሚችልም አይደለም ብሏል። ሌላው በአራተኛ ደረጃ ያነሳው እንግዲህ እጅግ በጣም የሚገርመው ቅድምም ስጠቅሰው የነበረው የኢትዮጵያ መከላከያ ሰራዊትን በመመለከት ነው። የኢትዮጵያ መከላከያ ሰራዊት እንግዲህ ከዚህ ቀደም በነበሩ መንግስታት በሶማሊያም ሌሎችም ሀገራት በሰላም ማስከበር ችንም እናውቀዋለን። በሶማሊያም በተመሳሳይ መልኩ በተለያዩ ዓመታት ሰፍሮ እንግዲህ በአፍሪካ ሰላም ማስከበር ተልእኮ ስር ብዙ ግዳጆችን ሲወጣ እንደነበር እናም የበኩሉን አስተዋጽኦ ሲያበረከት እንደነበር ሁላችንም እናውቀዋለን። ነገር ግን ይህ ሰራዊት ከዓመታት ወዲህ በሀገሪቷ በተከሰተው ጦርነት ምክንያት በወንጀሎች በተለይ ዓለም አቀፍ ወንጀሎች ላይ ዘር ማጥፋት እንዲሁም የጦር ወንጀልና ሰብአዊነት ላይ የሚፈጸሙ ወንጀሎች ላይ ተሳትፏል ተብሎ የተለያዩ ዓለም አቀፍ ተቋማት ሀገራት ሰራዊቱ ላይ መግለጫ ሲያወጡ ሲወቅሱ ስተቹ ሲኮንኑ እንደነበሩ ሁላችንም እናውቀዋለን። ከዚህ በተጨማሪ ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን የባህር በር መግባቢያ ስምምነትን በመለከት ሶማሊያ በራሷ በያዘችው አቋም ምክንያት ከሀገሬ በአጠቃላይ ከግዛቴ የኢትዮጵያ መከላከያ ሰራዊት በአፍሪካ ሰላም ማስከበር ጥላ ስር የሚገኙት ግዛቴን ለቀው መውጣት አለባት የሚል አቤቱታ ለአፍሪካ ህብረትም ለተባበሩት መንግስታት ድርጅት ጸጥታው ምክር ቤትም ስታሰማ ስትገልጽ እንደቆየ እናውቃለን። በዚህ መሀል ሶማሊያ ኢትዮጵያ ጋር በገባቸው ውጥረት ውስጥ እያለች ግብፅን የመሳሰሉት ና የራሳችን ሰራዊት ማስፈር እንችላለን፣ መላክ እንችላለን የሚል ፈቃደኝነታቸውን ለተባበሩት መንግስታት ድርጅትም
ለአፍሪካ ህብረትም መግለጽበት በራሳቸው ፈቃደኝነትም ፍላጎትም እናስፈር ማለት የሚችልበት ሁኔታ እንዳሉላችንም እናውቃለን። እንግዲህ ዛሬ የዛሬው መግለጫው ደግሞ ይህን በመለከት ኢትዮጵያን ያገለለ ከኢትዮጵያ ውጭ ሆነ ወይንም የተሰወረ አይነት ግንኙነትም ንግግርም ይላል። በዚህ መግለጫው በአጠቃላይ ሶማሊያ ላይ ሊሰፍር ስለሚገባው መከላከያ ሰራዊት ወይንም የአፍሪካ ህብረት ሰላም ማስከበር ኃይል ሰፈራን በመለከት ስቴክሆልደሮች ወይንም ባለድርሻ አካላት የሚባሉ ሀገራት ውይይት ምክክር የሚያደርጉበት ግልጽ የሆነ አሰራር ሊኖር ይገባል። ይህ ሳይደረግ ምንም የማስፈሩ አካሄድ በቀጠናው ሰላምና አለመረጋጋት ሰላም ጦትና አለመረጋጋት ሊያስከትል ይችላል ማለት ስጋቱንም ገልጿል። ስለዚህ በአጠቃላይ በዚህ ጉዳይ የተረጋገሩ የተመዩ ያሉ ሀገራት የተባበሩት መንግስታትና አፍሪካ ህብረትን ጨምሮ ማነጋገር ማወያየት ኢትዮጵያን ጨምሮ እንዳለባቸው በመግለጫው ጠቅሶ ይዘው ወጥቷል። ይህ እንግዲህ ሰፋለ ውይይት ምክክር ዳሳም የምናደርግበት ጉዳይ ይሆናል። ከዚህ በተጨማሪ እንግዲህ አሁን ላይ ቱርክም በሁለቱ ሀገራት መካከል ባለው አለመግባባቱ ውጥረቱ ዙሪያ ሁለቱን ሀገራት በተናጠልም በቡድንም እያነጋገረች እንደሆነ ሁላችንም እናውቃለን። እንግዲህ ኢትዮጵያ መንግስት በነጋታው ዛሬ በሰጠው መግለጫ ነው ይሄን ያለው። እንግዲህ ንግግር ላይ ያሉት ውይይት ላይ ያሉት አትሊስት ለመድረስ አለባቸው ተብሎ ተስፋ ሲደረግ አሁንም ከሚያወዛግቡ ነገሮች መውጣት አለመቻላቸውን እየተመለከትን እያየን ያለነው ነው። በአጠቃላይ ይህንንም እንመለከታለን። የቱርክ ግንኙነት በተለይ ሶማሊያና ኢትዮጵያን ለማሸማገል የሄደችበት ያለው ምን ያህል ቅንነት ያለበት ነው፣ ግልጽነት ያለበት ነው፣ እንዲሁም ነፃና ገለልተኛ ሆና የምትንቀሳቀስበት ነው የሚለውም የምናነሳው የምንመለከተው ጉዳይ ይሆናል። በስፋት የምናነሳቸው ውይይት፣ ምክክር፣ ሰፋ ያለ ዳሰሳ የምናደርግባቸው ርዕሰ ጉዳዮቻችን እነዚህ ናቸው። አሁን በቀጥታ ወደ ዝግጅታችን ማለፍ እንችላለን። ይህን ለመግቢያ ያህል ነው ሲገልጽ የቆየሁት። አሁን በቀጥታ ወደ ሀሳብ መጥ እንሻገራለን። መግለጫውን እስኪ መጀመሪያ እንይና ከመግለጫው በኋላ ወደ ሌሎች ጉዳዮች እንመለሳለን። ይችላል እንዴት አየኸው? በእርግጥ እዚህም እየተመለከት ነው፣ እኔም መግለጫ ነው። ነገር ግን ከወቅታዊ ሀገራዊም ቀጠናዊም አህጉራዊም እንድታየዋለ እንድትመለከተዋለ ታጁ እኔ ከሆነ ተቋርጦ ስለነበረ አይሰማም፣ አልተሰማኝም። ኦኬ፣ ወንድ መቀጠል ትችላለህ። ወንድ ማገኝ ይቀጥል። ተሰምተዋል? ወንድ ማገኝ አመሰግናለሁ። ታጁ እንግዲህ ኢትዮጵያ ሀገራችን ሶማሌ ላንድ ጋር ያደረገችውን የመግባቢያ ሰነድ ተከትሎ በሶማሌ እና በኢትዮጵያ መንግስታት መካከል የተፈጠረው አለመግባባት ያው እንግዲህ አለመግባባቱ እየተባባሰ እና እየጨመረ ነው የመጣው። በተደጋጋሚ እየተደረገ ያለው ውይይት በቱርክ አደራዳሪነት እና አሸማጋይነት እየተደረገው ያለው ድርድር ውጤት አልባ በሆነ ሁኔታ ዲፕሎማሲያዊ ውይይት ሁኔታ ተጠናቋል። ይህን ተከትሎም እንግዲህ ለቀጣይ ጥርም ወር መጀመሪያ ላይ በድጋሚ ተገናኝተው ለመነጋገር ቀጠሮ መያዛቸውን ባለፉት ጊዜያት እንግዲህ ተሰምተዋል። ይህን ተከትሎ እንግዲህ በቀጠናው ላይ የተፈጠረውን አለመግባባት ተከትሎ ከዚህም ቀደም ብሎ ይህ አይነት ውል ኢትዮጵያ ከፈረመችበት ጊዜ አንስቶ ሶማሌ የተለያዩ አገራዊ የምትላቸውን አማራጮች እየነሽ ነው ያለችው። በተለያዩ ዓለም አቀፍ ተቋማት መክሰስ ጨምሮ
ጀምሮ አረብ ሊግ ላይ እና ወዳጅ ሀገሮቿ እንዲሁም የኢትዮጵያ ታሪካዊ ጠላት ተብሎ የሚጠቀሱት አካባቢ የዲፕሎማሲያዊ ግንኙነቷን በማጠናከር እስከ ትላንትናው ድረስ ምልልሳቸው እና ወታደራዊ ግንኙነት እና ውል መፈጸማቸው ይታወቃል። ከዚህ አንጻርም በሶማሊያ የሚገኘው የሰላም አስከባሪው የኢትዮጵያ መከላከያ ሰራዊት ለቆ እንዲወጣ ቀደም ብላ ከረጅም ወራት በፊት ጠይቃለች። ይህም ኦልሬዲ ያው ተቀባይነት አግኝቶ የሰላም አስከባሪው የመከላከያ ሰራዊት አባላት የግዳጃቸውን የሰላም ማስከበር ግዳጃቸውን ለቀው እንደሚወጡ ይጠበቃል በተቀመጠው ጊዜ። ከዚህ አንጻር እንግዲህ መግለጫው እንዴት ታየዋለ ካልከኝ፣ ያው እነዚህን ቀጠናዊ ውጥረቶች ተከትሎ በርካታ ኢትዮጵያን ያገለለ እና ኢትዮጵያን ያላሳተፉ እጅግ የተለያዩ መሰረታዊ የሆኑ ቀጠናዊ ወታደራዊ ውሳኔዎች ኢትዮጵያን ባላካተተ መልኩ እየተወሰኑ እና የተለያዩ እንቅስቃሴዎች እየተደረጉ ነው የሚገኙት። ይህም ለሀገሪቱ ሉዓላዊ አንድነት እና ደህንነት እጅግ አስጊ ከመሆኑ አንጻር ያው ስጋት የገባው ኃይል ይህን መግለጫ ቱ የሚጠበቅ ነው። ከዚህ አንጻር እንግዲህ ይህ መግለጫ ማውጣት ብቻ ሀገሪቱ ላይ ከተደቀነው አደጋ እና ካለው እጅግ አደገኛ የሆነ እንቅስቃሴ የሚያስቆም የሚችል የዲፕሎማሲያዊ እንቅስቃሴም በዛ ልክ ደረጃ እየተሰራ አይደለም። ውጤታማም የሆነ የዲፕሎማሲያዊ አካሄድ እና መርህ የተከተለ አይደለም። ስለዚህ በመግለጫ ጋጋታ እና ማስፈራሪያ ወይንም ደግሞ በግትርነት ሀገሪቷን እጅግ ዋጋ የሚያስከፍል አይነት ሁኔታ ያሳይና ሀገሪቱ በአካባቢው ከሚገኙ ሀገራት የተለያዩ ወታደራዊ ጥቃቶችም ይሁን የተለያዩ ጥቃቶች ሊደርሱባት የሚያመላክት በስልጣን ላይ ያለው መንግስት እያሰጋው ያለ ታስቦ እና ታቅዶበት ያልተጀመረ የተለያየ አይነት የዲፕሎማሲያዊ ግንኙነት ዋጋ እንደ ሀገር ዋጋ እያስከፈለን እንደ ሀገርና እንደ ሕዝብም ከፊት ለፊታችን የተለያዩ ሀገራዊ አደጋዎችን እንደተደቀነብን የሚያሳይና የሚያመላክት መግለጫ ነው። መግለጫውም በተመለከተ ያለኝ ሌላው ኢትዮጵያ ከምትታወቅበት የሰላማዊ ሰጥቶ የመቀበል መርህ ላይ የተመሰረተና የሁለትዮሽ ሀገራትን የጋራ ጥቅምን መሰረት ያደረገ የዲፕሎማሲያዊ ታሪካዊ የዲፕሎማሲ እና መርህ ባህል ታሪክ መርህ ውጪ በአይና በጸባጫሪነት እንዲሁም ያለበቂ ዲፕሎማሲያዊ ጥናትና እውቀት የብሔራዊ ስጋት ዲፕሎማሲያዊ ግንኙነታችን አሁን ያለው ተጨባጭ ሁኔታ የሀገሪቱ ብሔራዊ ስጋት ምንጭ እየሆነ ነው። ይህም በዲፕሎማሲያዊ እንደተዳከምንና ከነበርንበት ታሪካዊ ክብር እና ከምንታወቅበት የዲፕሎማሲ መሪ አንጻር እጅግ የበትና ከመቼውም ጊዜ በላይ ተዳክመን ከጎረቤት ሀገራት ጭምር ሳይቀር እንግዲህ ቋሚ የሆነ እንኳን መንግስት በሌላቸው መንግስታት ኃይል እስኪናቅ እስኪደፈር ድረስ የዲፕሎማሲ ግንኙነታችን በዚህ ደረጃ እንዲወርድ አድርጎታል። ሌላው የአፍሪካዊን ችግር በአፍሪካ ይፈታል በሚለው የኢትዮጵያ የምትታወቅበት የዲፕሎማሲያዊ መርህ ውጪ የአካባቢውና አካባቢያዊ ቀጠናውን
በሌሎች አሸማጋይና አደራዳሪ ሀገራት እጅ እንድትደራደር መደረጉ ከዚህ በፊት እንደሚታወቀው ኢትዮጵያ የአፍሪካ ጉዳዮችን ማንኛውንም በተመለከተ በአፍሪካ በዚህ በገዛ አህጉራችን አሸማጋይነትና ሕግ መሰረት ነው የሚታወቀው። አሁን ግን ያን ሁሉ አሳልፋ እንደሰጠች እና ከዲፕሎማሲያዊ መርሃችን ውጪ የሆኑ ግንኙነት እየተደረገ እና ይህም እጅግ ውድቀትና አሳፋሪ የፖለቲካዊ ኪሳራ እንደ ዓለም አቀፍ እያስተናገድን መሆኑን የሚያመላክት ነው። ሌላው ከመከላከያው ጋር ተያይዞ የነበረውን ስምና ጥሩ ስምና ዝና ክብር ያጣበት ጊዜ ላይ መሆኑን የሚያመላክት ነው እና በተለያዩ ዓለም አቀፍ ተቋማት የነበረውን እምነት እንዲያጣና ያጣበት ደረጃ ላይ መድረሱን የሚታወቅ እና የሚያሳይ በግልጽ የሚያሳይ መግለጫ ነው ብዬ ነው። ታጁ መግለጫውን በተመለከተ ያለኝ ይሄ ነው። መልካም ወደማገኝ አመሰግናለሁ። ያዕቆብ ወደ አንተ ልመለስ። እንዴት አየኸው መግለጫውን? እንዴት አየኸው? ኦኬ መግለጫው በጥቅሉ እንግዲህ ይሄ የብልጽግናው መንግስት ወደ ስልጣን ከወጣ ጊዜ ጀምሮ እየሄደበት ያለውን የዲፕሎማሲ ቁልቁለት ማሳያ ነው ብዬ ነው የምወስደው። ያው አለው ለማለት ያወጣው መግለጫ እንጂ ያን ያህል ከውጤት አንጻር ስናየው ጉልበት ውስጡ እውነትና ጉልበት ያለው ሆኖ የተባሉት ቃላት ኖሯቸው እውነትም የተባለውን ነገር የሚፈጸምበት መግለጫ አይደለም። ይሄ ምንድን ነው የሚያሳየው? የብልጽግናው መንግስት ቶታሊ በቃ በዲፕሎማሲ አሁን ኮርነር ሆኖ በሁሉም አቅጣጫ ተከቦ ያሉትን እድሎች ጨርሶ አሟጦ መጨረሱን እና የመጨረሻ ተስፋ እንትን ማለት ነው የሚያሳየው። ተስፋ የሚደረግ ሳይሆን ተስፋው የተመናመነበት መሆኑን ነው የሚያሳየው። ላይ ላዩን ያው የሳምንታዊ ስራ መግለጫ ያው ያወጣሉ። በሳምንታዊ ጉዳዮች ላይ አንኳር ጉዳይ ላይ ከውጭ ግንኙነት አንጻር ውጭ ጉዳይ ሚኒስቴር መግለጫ ያወጣል በየሳምንቱ አንዳንድ ቀን። ይሄን ለማሟላት እንትን የተባለ እንጂ እውነትም እንትን አይደለም። ስለዚህ ይሄም ዲፕሎማሲ ውድቀት ያስከትለው አካሄድ ነው። የተሳሳተው የዲፕሎማሲ አካሄድ ያስከትለው የውድቀት ማሳያ ነው ብያለው። ያው ከባህር በር አንጻር የሚያነሳቸው አሉ። በጣም በላቀ ዲፕሎማሲ አሁንም ቢሆን የበላቀ ዲፕሎማሲ ለኢትዮጵያን የባህር በር ለማስገኘት የሚሰራ መሆኑን ይናገራል። ነገር ግን የባህር በር በተመለከተ ባህር በር የሚባለው ነገር ኦልሬዲ ፈተና ከፍተኛ ፈተና ገጥሞት በዚህ ሁኔታ አሁን በያዘው ሁኔታ ማይቻል መሆኑን የወደብ ጉዳይ ከሆነ በኮመርሻል ሚንስ በቢዝነስ ውል ከማንም ክሬቲቭ ማግኘት የሚቻል መሆኑን የወታደር ቤዝ ከሆነም መከራየት እንደሚቻል ያውም ቢሆን በስምምነት የሀገሮችን ሉዓላዊነት እየተከበረ እንጂ ባለፈው እንደተደረገው አይነት በዛ መንገድ እንደማይሆን ዓለም ሁሉ ያውቃል፣ እሱም ያውቃል። የዓለም ሀገራትም ተቋማትም እንግዲህ ያው ቁጣቸውን የገለጹበት አግባብ ነው ያለው። ስለዚህ ያ ቃል እንደሌለ ነገር ግን አሁንም ቢሆን የባህር በር በዚህ መንገድ እንደማይገኝ እሱም ተገንዝቧል ያ ቃል። ነገር ግን ባለፈው የተናገረውን ቃል መልሼ ዋጥኩኝ ወይ ደግሞ ያልኩት ነገር ቀረ እንዳይባል አሁንም ቢሆን ማደናገሪያ
ማደናገር ሐሳብ ይዞ ዛሬም ቢሆን የባህር በር ቃላችንን አልተውንም ቀጥለንበታል ይገኛል የሚል ማሳሳቻ ማታለያ የተከተበት አሁንም ቢሆን ለለ ተስፋ በሀገር ስም ይያለበት ሐላፍነት የጎደለው ነው አንደኛ ያገላለጽ አሁንም ውሸት ማለት ነው የማይታሰብ ስለሆነ አንደኛ ነገር ይሄ ነው ሌላው ከቱርክ ጋር ተደረገ የተባለው እንግዲህ ኦቨርኦል ስናይ ሶሪ ቱርክ አንካራ ላይ ከሶማሊያ ጋር የተደረገው የእርቅ ሂደት አበረታች ነው ተብሎ በኢትዮጵያ ደረጃ እንግዲህ እዚህ ለማደናገር ተስተቀረ ያ ነገር የተሳካ አይደለም ተሳካ አይደለም ቱርክ እንግዲህ ከሁለቱም ጥቅም ስለምትፈልግ ነው አሁንም ሶስተኛ ዙር ለማስሞከር ብላ እንትን ያለችው እንጂ ኢትዮጵያ እንድትተው ነው ኢትዮጵያ የሶማሊያ ሉዓላዊነት አክብራ የሶማሊያን ከሶማሊያ ፌደራል መንግስት ጋር እንትን እንድትል ነው ስምምነት ላይ እንድደርስ ነው ይሄ ደግሞ የማይሆን ነገር ነው የማይታሰብ ነገር ነው ስለዚህ አሁን አበረታች አይደለም ይሄን ቦን ማታለያን ህዝብን ለማደናገር አበረታች ነው የሚባለው ነገር ሆነ ብሎ ማደናገሪያ ቃላት ናቸው ከሶማሊያ ጋር ያደረግን ያለ ነው የእርቅ ሂደት አበረታች ነገሮች ነበሩበት የሚለው አበረታች ነገር አልነበረም ይሄም ቢሆን አንድ አሁንም ማደናገሪያና ማታለያ ቃላት የተካተቱበት ነው ሌላው ደግሞ ግብጽና ሶማሊያን በተመለከተ የተላለፉት እንትኖች እንግዲህ አሁንም ቢሆን ያው በነገራት ተሸፋፍኖ የሚሰነዘር ዛቻ በሌሎች ሀገሮች ላይ የሚሰነዘር ዛቻ ይመስላል ማስፈራሪያ ይመስላል ይሄ ነው እኮ አሁን ትልቁ የብልጽግናው ስርዓት ትልቁ ችግር ከቋንቋ አጠቃቀሙ ዛቻ በሆነ ነገር ተቅልሎ እዛው ሰንጎ ስለሚልክ ነው አደገኛ ነገር እየመጣበት ያለው ሶ አሁንም ቢሆን የዛቻ ነው ሌላ እንትን ከመጠቀምልክ ስጋት አለው ስጋቱን መግለጽ ይችላል ነገር ግን የሚያረጋቸውን ስቴፖች ሁሉ የተከሰበት አግባቡን ያየሁትና እኔ አዲስም ነገር አይቻለሁ እንግዲህ ናልባት ከሰላም አስከባሪ ሰራዊት ስምርት ፍርአት ጋር ተያይዞ ምናልባት እስካሁን ድረስ ያልተሰማም አይነት ጥያቄ ይዞ ነው ብቅ ያለው አዳዲስ ነገሮችን ነው ለዓለም እያስተዋወቀ ያለው የብልጽግናው ፍርአት ስለዚህ ብዙ ነገሮች አሉበት ነውና መግለጫው ኦቨርኦል እኔ በጥቅሉ ሳየው እንዳልኩት አሁንም ማታዎች ማታለያዎች የባህር በር አሁንም አለ እናመጣለን በዲፕሎማሲ ከሶማሊያ ጋር እየተደረገ ያለው የእርቅ ሂደትም አበረታች ነው ይሄም አይደለም ከዛ በኋላ እነ ግብጽ ጋር የተሰነዘረው እንትንም በዛ ልክ የሚሄድ ነገር አይደለም ስለዚህ ኦቨርኦል ይሄንን ይመስላል እንግዲህ ምናልባት ዝርዝር ጉዳዮች ውስጥ ካየን በእንትም ማየት እንችላለን አንድ ባንድ ግን ኦቨርኦል እንደዛ ነው የሚመስለኝ ነው መግለጫው ማለት ነው ግን ማፈር አልነበረበትም ወይ አሁን እዚህ እንደምናየው እንግዲህ diplomatic efforts will continue to secure sea access ይላል ያለቀ ጉዳይ ላይ እንደዚህ አይነት መግለጫ እንደዚህ አይነት ታይትል መርጦ ይዞ መውጣት አሳፋሪ ነገር አይደለም ወይ እንደ አገዛዝ እንደ ስርዓት እንደ መንግስት ብዙዎችን ያጫፈረበት ብዙዎችን ያስደነሰበት ብዙዎችን ጮቤ ያስረገጠበት ምሽቱን ሌሊቱን ጭምር ህዝብ ጎዳና ወጥቶ በስነን የመስመሰል ፖለቲካው ደጋፊም አጋርም እንዲሆን ያደረገበት የእግዚአብሔር እርዳታም የታከለበት የተባለው የባህር በር የወደብ ጉዳይ እንግዲህ ያለቀለት ያበቃለት ተብሎ ኢትዮጵያ የተወናለች የተባለው እንደገና ተመልሶ ጥረቷን ባህር በር ለማግኘት ወይንም አክሰሱን ለማግኘት የምታደርገውን ጥረት አጠናክራ ትቀጥላለች ሲባል ትናንት ያስፈራውን ህዝብ ትናንት ያስቦረቀውን ህዝብ እንኳን መለስ ብሎ ማሰብ አልነበረበትም ወይ ማስተዋወስ አልነበረበትም ወይ ዛሬ እንዳድስ ይዘውት ጥረቴን ከተላለው አጠናክሬ ከተላለው ስል ማለት ባካሄዱ እስካሁን በመጣበት መንገድ ህዝቡን ሶሪ ማለት አልነበረበትም ይቅርታ ማለት አልነበረበትም ኦኬ ለነከሆነ እንግዲህ ትግናው ስርዓት አንድም ጊዜ እስካሁን ድረስ ያልተናገረው የውሸት አይነት የለም ትልቁ ካራክተሩ
ትልቁ መገለጫ ውሸት ውሸታምነት ነው። አንድን ጊዜ ይቅርታ የሚጠይቅበት ቻለው የተሳሳተ መረጃ ለህዝብ አሰራጭቻለሁ ብሎ የተናገረበት አንድም ጊዜ የለም። እስካሁን ድረስ የተናገራቸው ውሸቶች ስፍር ቁጥር የላቸውም። ነገር ግን አንድም ጊዜ ተሳስቻለሁ የሚል ህዝብን ይቅርታ የጠየቀበት አንድም አጋጣሚ እኔ አላስታውስም። ስለዚህ ይሄኛውም አይለይም። ይሄም የሚለይ ጉዳይ አይደለም። አይጠይቅም አይጠይቅም። ይልቅ ምንድነው የሚለው ህዝብ እንደዚህ ይሄ ነገር አጀንዳ ትልቅ አጀንዳ ሆኖ ህዝብ ስለያዘው አሁን ዝም ብሎ ዞር ብሎ ዝም ማለት አይችልም። ኢንተርናሽናል ጉዳይ ስለሆነ ሌሎች ሀገሮችም ስለገቡበት ዝም ብሎ አስቀምጦ ዞር ማለት አይችልም። ስለዚህ አሁንም አለ የሚል ለአባላቱ ማለት ለተከታዮቹ አሁንም ለሚደግፉት ተስፋ ለሚያረጉ ጥቂት ሰዎች አሁንም ቢሆን ማደናገሪያ መናገር አለበት። አለበለዚያ ይሄንንም ጣጣፍ እንትን ካለኮ እግዚአብሔርም የብልጽግና ፈጣሪ አላል ፈጣሪ ካረገው ምን እንላለን ብሏል። ሰው ፈጣሪም ጭምር ዋሽቷል ማለት ነው። በዛም ፈጣሪም ጭምር እንደዋሻ አድርጎ ስለተናገረ ስለሚሆንበት የብልጽግና ፈጣሪ የብልጽግናው ፈጣሪ ይዋሻል እንደዛ ይባላል። ምክንያቱም ፈጣሪ ካደረገው እኛ ምን እንላለን ከማመስገን ውጪ ምን ይባላል ነው ያለው። ሰው የብልጽግና አምላክ የብልጽግና ፈጣሪ ውሸታም ይሆናል ማለት ነው። ሰው ይሄ እንዳይባል ምን ማድረግ አለበት? መቀጠል አለበት መዋሸቱን ማለት ነው። አይኑን በጨው ታጥቦ ውሸቱን መቀጠል ስላለበት ለዛ ብሎ እንጂ የዓለም የባህር በር ጉዳይ እኮ የባህር በር ጉዳይ አሁን አንዳንድ ሰዎች በተለያየ በዲፕሎማሲ በምን የምናገኝበት እድል አለ ብለው የሚከራከሩ ሰዎች አሉ። ይህን እሰማለሁ። ግን ዓለም አቀፍ ሕግ ያሰራቸው ጉዳዮች እስከሆኑ ድረስ ከዚህ በኋላ አንተ የምትሄድበት በሌላ ሌቭል አክሰስ ቱ ዘ ሲ የምታገኝባቸው መካኒዝሞች አሉ፣ ሞዳሊቲዎች አሉ። ላንድሎክድ የሆኑ ሀገሮች የባህር በር የሌላቸው ሀገሮች አክሰስ ቱ ዘ ሲ ወይም ደግሞ የባህር የመጠቀም መብት ማለት ነው። የባህር በር ያላቸው ሀገሮች ደግሞ ባህር የማስጠቀም መብት ማለት ግዴታ የማስጠቀም ግዴታ አለባቸው። እነኛም የባህር በር ማለት ባህርን የመጠቀም መብት። ያ ማለት ግን የሀገራቱ ሉዓላዊነት ለድርድር ቀርቦ የእነኛ የባህር በር ባለቤት የሆኑ ሀገሮች ለሉዓላዊነታቸው ለድርድር ቀርቦ ልክ ብልጽግና እንደምለው ቀጭን መንገድ አውጥቼ በሽቦ አጥሬ ከዛ እዛች ጋር ትንሽዬ መሬት ይዤ የምለው አይነት አካሄድ እንደዚህ አይነት ነገር ሌላ ቦታም ታይቶ ምናልባት እንግዲህ የሚያስበው እሱ አዲስ ነገር ስለሆነ አይደለም እንደዚህ አይነት ነገር የሚሆን አይመስለኝም። ብዙ ሰዎችም ምሁራንም በዛ በዙሪያ ያለው ኤክስፐርቶች የሚናገሩት ይሄንን ነው። የማይሆን ነገር ነው። እሱ በቅዠት ነው የገባበት። ስለዚህ ዛሬ አሁን በምን ዲፕሎማሲ ነው? ዲፕሎማሲው ከኤርትራ ጋር ነው የሚያስገኝ አሰብን ነው ወይስ አሁን ያለውን ሶማሌላንድ ጋር ነው የሚያስገኘው? በምንኛ አይነት ዲፕሎማሲ ነው የሚያስገኘው? ነገር የለም በዲፕሎማሲ። ስለዚህ ዝም ብሎ አሁን ማደናገሪያ ነው እና ማፈር ስላልተፈጠረበት የስርዓቱ ባህሪ አይደለም ይቅርታ መጠየቅ። ሳሻለው ብሎ ህዝብን ይቅርታ መጠየቅ የስርዓቱ መገለጫም ስላልነበረ አይጠይቅም። እና እኔ እንደዛ ነው ይመስለኝ መጠበቅም ያለብንም ብዬ አስባለሁ። ይቅርታ ጠይቃል ብለን አሁን እንደዚሁ እያደናገረ ነው ማታሊያ ይዞ ንገም የባህር በር እያስመጣሁ ጠብቁ፣ የባህር በር እያመጣሁላችሁ ነው፣ ዲፕሎማሲ ጨምር ያለው እያለ ይቀጥላል። ስለዚህ ከእሱ መጠበቅ ያለብንም አይመስለኝም። መልካም ወንድማገኝ፣ ወራንተ ልመለስና ከመከላከያ ሰራዊት ማስፈር ጋር በተያያዘ ማለት ሶማሊያ በራሷ ግዛት ለምታሰፍረው የኢትዮጵያ መንግስትን የግድ ማማከር ማናገር ይጠበቅባታል ወይ? ከዚህ በተጨማሪ የኢትዮጵያ መከላከያ ሰራዊት አሁን ላይ የትኛውም ሀገር ሰላም ማስከበር ተልዕኮ ላይ መሳተፍ የሚችልበት ቁመና፣ ዲስፕሊን፣ ስብዕና አለው ወይ? የአፍሪካ ህብረትና የተባበሩት መንግስታት ድርጅት ኢትዮጵያ ሶማሊያ ግዛት ውስጥ የራስን ፍር ብላ በአፍሪካ ህብረት ሰራዊት ጥላ ስር ለማስፈር ፈቃደኝነቷን ብትገልጽ እንኳን አፍሪካ ህብረትና የተባበሩት መንግስታት ድርጅት የመቀበል ማለት ይቻላል
በዛ ሁሉ መሃል ግን ምናልባት አላማው የሶማሊያን ሰላም ደህንነት መረጋጋት ማስጠበቅ ከሆነ አሁን ኢትዮጵያ ከሶማሊያ ጋር የገባችው የዲፕሎማሲያዊ ቀውስ የሁለቱን ሀገራት አምባሳደሮች ከየሀገራቱ ጠርተው የነበራቸውን ግንኙነት እንዲያቋርጡ ጭምር ያስገደዳቸው ነው። በሁለቱ ሀገራት መካከል መተማመን መፈቃቀድ በሌለበት የሰላም ማስከበር ኃይሉን የኢትዮጵያን ሰራዊት በተለይ ሶማሌ ግዛት ላይ ለማስፈር ኢትዮጵያ ምን አይነት ጥያቄ ብታቀርብ ኢትዮጵያዊ ያደርጋታል ወይ? ሶማሊያስ አልቀበልም ብትል ከነዚህ ተጨባጭ መነሻዎች ከሆነ ሶማሊያን ሊያስከስሳት ሊያስቆናት ይችላል። ሌላው አሁን ጥያቄ ያቀረቡት ግብፅን የመሳሰሉት ጅቡቲን የመሳሰሉት በሶማሊያ ሀገር የራሳቸውን ጦር በአፍሪካ ህብረት ስር ቢያሰፍሩ ለኢትዮጵያ እንዴት አይነት ስጋት ሊሆን ይችላል? ምክንያቱም በዚህ መግለጫው ላይ በንግግር በውይይት የማይደረግ የሰራዊቱ ዲፕሎማት በቀጠናው አለመረጋጋት ሊያስከትል ይችላል የሚል ስጋት ገልጿል። እነዚህን ጉዳዮች እንዴት ታያቸዋለህ? እንዴት ትገልጻቸዋለህ? እሺ ታጁ፣ በድጋሚ አመሰግናለሁ። እንደ አጠቃላይ ከዚህ የሶማሌላንድ ጋር ኢትዮጵያ የተፈራረመችውን የሚሞረንደም ስምምነት ሰነድ ተከትሎ በቀጠናው የሚደረገው እጅግ ከፍተኛ የሆነ ውጫና እንቅስቃሴ በአመዛኙ ለሀገራችን ግልጽ የሆነ መልእክት አለው ብቻ ሳይሆን እጅግ አደገኛ የሆነ ግልጽ የሆነ ሉዓላዊነት ላይ ስጋት የሚያስከትል ግልጽ የሆነ የሉዓላዊነት ስጋት የሚፈጥር አደጋ እንዳለው አምናለሁ። ይህን ስምምነት ተከትሎ የሶማሌ ብቻ ሳይሆን በእርግጥ ከዚህ የሚመረንደም የመግባቢያ ሰነድ ስምምነት ጋር ቅሬታ ያላት ጅቡቲም በተመሳሳይ መሰል እንቅስቃሴዎችን እያደረገች እና ጉዳዩን በአንክሮ እያየች ነው። ከዛም ውጪ የተለያዩ የሶማሌላንድ የታጠቁ ኃይሎችን ጎሳዎችን በግዛቷ ውስጥ በማደራጀት እና ወታደራዊ ስልጠና በመስጠት ጭምር የተለያዩ አይነት እንቅስቃሴውን እያደረገች ነው። ምክንያቱም ጅቡቲ ኢትዮጵያ የሶማሌላንድን ወደብ አክሰስ የምታደርግበትን እድል እና ህጋዊ መሰረት ያለው አግባብነት ካገኘች ለረጅም ዓመታት እንደፈለገች ስትጨምር ስትቀንስ የነበረው የወደብ ኪራይ ገቢ በእጅጉ እንደሚቀርብና ሶማሌላንድ አዲሷ የጅቡቲ ተቀናቃኝ ሆና መምጣቷን በትልቅ አንክሮ የምታይ ነው። የሶማሌ ደግሞ ከዚህ በእጅጉ የከፋ ነው። አንደኛው የወደብ የአክሰስ ቱ ሲዩ የሚሞረንደም የመግባቢያ ሰነድ ውል ብቻ ሳይሆን የሶማሌላንድን ግዛት በቋሚነት ከሶማሌ ሉዓላዊ ግዛት የመገንጠል እና ሉዓላዊ ሶማሌላንድን እንደ አንድ ሉዓላዊ ሀገር እውቅና የሚያሰጣት እና ይራት ከመሆኑ ጋር ተያይዞ ትልቁ ስጋት ያ ነው። ሌላው በቀጠናው የሚደረግ ማንኛውም በእርግጥ እየተደረገ ያለው እንቅስቃሴ በአመዛኙ ሳይሆን በብዛት እየተደረገ ያለው ወታደራዊ የዲፕሎማሲያዊ ግንኙነት ላይ የተመሰረተ ነው። ሶማሌ ከግብጽ ጋር እንግዲህ የሶማሊያው ፕሬዚዳንት ሼክ ሀሰን እንግዲህ በየቀኑ ነው ወደ ካይሮ እና የሚመላለሱት። ውሎ አዳራቸውን እዛ ካደረጉ ሰነባብተዋል። እንግዲህ ዛሬ መመለሳቸውን እርግጠኛ
በአሁኑ ሰዓት እና ይህ በቀጥታ በተዘዋዋሪ ሳይሆን በቀጥታ ኢትዮጵያን የሚመለከት ጉዳይ ይሆናል። ሶማሌ ከግብጽ ጋር ያደረገችው የወታደራዊ ወይም የዲፕሎማሲያዊ ስምምነት የሰሞኑን በአፍሪካ ህብረት ስር ከሰላም አስከባሪውም ጋር ሳይሆን በቀጥታ በሁለቱ ሀገሮች መካከል የተደረገ የወታደራዊ ስምምነት ነው። ያው የወታደራዊ ስምምነቱ ሽፋን ያደረገው ደግሞ የአልሸባብን የሽብር ቡድን ለመቆጣጠር እና ከሶማሌ ለማስወገድ እና የና የሁለትዮሽ የሶማሌ ሉዓላዊነትን በተመለከተ የሚል በግልጽ የተቀመጠ አለ። የሶማሌ ሉዓላዊነትን ከአደጋ ለመታደግ የሚል ማለት ነው። የቀጥተኛ መልእክት ነው ያለው። የውሉ አርጊመንት ራሱ አርቲክሉ የሶማሌ ሉዓላዊነት ላይ የተቃጣ አደጋን መመከት የሚል ነው። ይሄ በግልጽ የሆነ መልእክት ነው። ግብጽ ጋር እንግዲህ ያለን ፖለቲካዊ፣ ኢኮኖሚያዊ የሆነ ዲፕሎማሲያዊ ታሪክ እንዳጠቃላይ ይታወቃል። የዘመናት ታሪካዊ ኢትዮጵያ እንኳን ማንኛውም የመንግስት ደጋፊም ሆነ ተቃዋሚ ሳይሆን የትኛውም ኢትዮጵያዊ ዜጋ የሚዘነጋው ጉዳይ አይደለም ላፍታም። ለዚህ ችግሩን ግብጽ ኢንተርፌር ማድረጓ እጅግ ለኢትዮጵያ ከፍተኛው ስጋት ይሆናል። ቀጠናው ላይ በተመለከተ ለምሳሌ የራሽያና የዩክሬንን ጦርነት የቀሰቀሰው ጉዳይ የዩክሬን ከኔቶ ጥምር ጦር ጋር ልምምድ ማድረግና ወታደራዊ ዲፕሎማሲያዊ ግንኙነት ማድረጓ ነው። ይሄ ሁለቱ ሀገራት እንደ ሀገር ዩክሬን ከየትኛውም ሀገር ጋር የምታደርገው ዲፕሎማሲያዊ ግንኙነት መብቷ ሆኖ ሳለ ነገር ግን ያ ዲፕሎማሲያዊ ግንኙነት ሶስተኛ ወይም ደግሞ ሁለተኛን አካል ወይም ደግሞ ሌላን አካል ለማጥቃትን መርህ ያደረገ ግንኙነት ሲሆን ያ ሀገር በዛ ዲፕሎማሲያዊ ግንኙነት የሉዓላዊነት አደጋ ላይ ስጋት የሉዓላዊነት አደጋ እንደተጋረጠበት ለየትኛውም ዓለም አቀፍ እንትን ማሳወቅ ይችላል። ራሱንም ዲፌንድ ለማድረግ የትኛውንም አማራጭ ይጠቀማል። ስለዚህ በዚህ ግንኙነት ላይ ኢትዮጵያ ዲፕሎማሲያዊ በሆነ መንገድ ልትጠይቅ ትችላለች። ነገር ግን የአልሸባብን የሽብር ቡድን ለማጥፋት ወይም ለማዳከም ወይም ደግሞ ከሶማሌ ግዛት ውስጥ እንዲጠፋ ለማድረግ የሚለው በተደጋጋሚ በአፍሪካ ህብረት ጥሪ ተደርጎላቸው የቅርብ ጊዜ ታሪክ ነው እንግዲህ የምናውቀው ሁላችንም። ከሟቹ ጠቅላይ ሚኒስትር መለስ ዜናዊ ጊዜ ጀምሮ የተለያዩ ዓለም አቀፍ ተቋማትም ይህንን ጥያቄ ለተለያዩ የአፍሪካ ሀገራት ጥያቄ አቅርበዋል። ሶማሊያን በሱን የአልሸባብ የሽብር ቡድን ለማዳከም ወይም ደግሞ ለማጥፋት ለመቆጣጠር እንቅስቃሴውን ለማገት በተመለከተ የተለያዩ የአፍሪካ ሀገራት ወታደሮቻቸውን በጋራም ሆነ በተናጠል ወደ ሶማሊያ እንዲያስገቡ የተለያዩ ዓለም አቀፋዊ ጥሪዎች ተደርገው አንድም የአፍሪካ ሀገር ፈቃደኛ አልነበረም ከኢትዮጵያ በስተቀር። ከዛ በኋላ ላይ ከሁለት ከሶስት ዓመታት በኋላ የተለያዩ አይነት ጥያቄዎች ሲነሱ እንደገና ኢትዮጵያም በራሷ በጀት እና የገንዘብ ወጪ ብቻ ስለሆነ የትኛውም ዓለም አቀፍ ድጋፍ እያደረገ ስላልሆነ የሽብር ቡድኑ ግን ዓለም አቀፍ የሽብር ቡድን ስለሆነ
ጉዳቱ የሁላችንም ዓለም አቀፋዊ ጉዳት የሚያስከትል ችግር ቡድን ስለሆነ ይሄ በተባበሩት የዓለም መንግስታት የኢትዮጵያ የሰላም ማስከበር ሂደት ድጋፍ ይገባል። የተለያዩ ፋይናንስም ይሁን በዛ ስር መሆን አለበት እንጂ ኢትዮጵያ ከፍተኛ ወጪና ኪሳራ እየገጠማት ነው በሚል ሰፊ ውይይት ምክንያት በኋላ ላይ ከተደረገበት በኋላ ከኢትዮጵያ ጋር ጎን ሆነው የኬንያ እና የኬንያ ነው ኢትዮጵያ ናቸው ይህንን ተልዕኮ በተባበሩት መንግስታት በአሚሶም በአፍሪካ ህብረት የሰላም አስከባሪ ኃይል ስር ተደራጅተው ሁለተኛው ምዕራፍ የገቡት እነዚህ ኃይሎች የአልሸባብን የሽብር ቡድን ስጋታቸው ጉዳያቸው አይደለም። በሶማሌ ውስጥ የሚፈጠር ማንኛውም አደጋና የሽብር እንቅስቃሴ ቀጥታ ተዘዋሪ ተጎጂዋ ኢትዮጵያ እንደሆነች ይገመታል። የህልውና ስጋቷም እንደነበረ አልሸባብም ኢትዮጵያ ላይ የጂሃድ ጦርነት እስከማወጅ ድረስ ደርሶ ነበር እና በዛን ጊዜ የዓለም አቀፍ ተቋማት ለኢትዮጵያ ሲያግዙ የነበሩት ለወታደሮች የምንም የፋይናንስ የትጥቅ ምናምን የመሳሪያ ድጋፍ ሳይሆን ነበረ ሲሰጧቸው የነበሩት ቱን በተለያዩ እንትን ለመከላከል ምናምን በሚል ያን ነው እገዛ ሲያደርጉት የነበረው በእርዳታ ድርጅቶቻቸውና። ስለዚህ ዋነኛ ዓላማ የአልሸባብ ጉዳይ አይደለም ለማለት ነው። ስለዚህ ማንኛውም ቀይ ባህር ላይ የሚደረግ እንቅስቃሴ በቀጥታም ሆነ በተዘዋዋሪ የኢትዮጵያን አንድነትና የኢትዮጵያን ብሔራዊ ህልውና አደጋ ውስጥ የሚጥል አሉታዊ እንቅስቃሴ፣ የትኛውም አይነት እንቅስቃሴ፣ ዲፕሎማሲያዊም ፖለቲካዊም እንቅስቃሴ ኢትዮጵያ እውቅናና ግንዛቤ ሊኖራት ይገባል። እዛ ላይ ማብራሪያ የመጠየቅ መብት አላት። የትኛውም አይነት እንቅስቃሴ የቀጠናውን የከባቢውን ሀገራት ስለሚጎዳ በቀጠናው ላይ የሚገኙ የትኛውም ሀገራት የትኛው ዲፕሎማሲያዊ ግንኙነት የመቃወም በአንክሮ የሚመልከት ለተለያዩ ዓለም አቀፍና አህጉር አቀፍ ተቋማት የማስገንዘብና የማሳየት የመቃወም መብት አላቸው። በዛ ላይ ማብራሪያ የመጠየቅ መብት አላቸው። ከዚህ አንፃር ቀጠናው ላይ ቀይ ባህር ላይ የሚደረገው የትኛውም አይነት በተለይ ደግሞ ወታደራዊ እንቅስቃሴ በእጅጉ ኢትዮጵያን ይመለከታታል። ስለዚህ ይሄ ሶማሊያና ግብጽ ብቻ አረጉት ብለው መተው ሳይሆን ይሄንን በዚህ በአንድ መግለጫ ብቻ ሳይሆን የተደራጀ ጥንቃቄ የተሞላበት ትኩረት ተሰጥቶት እንቅስቃሴ ሊደረግ ይገባል። ከወዲሁ ለዓለም አቀፍ ተቋማት ማስገንዘብ ይገባል። ጉዳዩ ራሳችን ጭረነው ባልተገባ አካሄድ መሆኑን አሁንም እየተከተል ነው ያለው መንገድ ደግሞ የተቃዋሚውን ኃይል ወይም ደግሞ የሌላኛውን ሀገር ጥቅም በሚያስጠብቅ መልኩ በሚያደራድሩ ሀገራት ነው እየተደራደርን ያለ ነው። ስለዚህ የዚህ ድርድር ራሱ ከዚህ ድርድር እና ውይይት ራሱ ውጤታማ የሆነ የዲፕሎማሲያዊ እና ሰላም መሪ ያደረገ ሰጥቶ መቀበልን የሁለትዮሽን የጋራ ጥቅም መሪ ያደረገ ውይይትና ፍትህ ይገኝበታል ብሎ ማሰብ ራሱ ስህተት ነው። ከመርሃችን ከምንታወቅበት የአፍሪካን ጉዳይ በአፍሪካን አሸማጋይነት ነው ሊታይ የሚገባውና ከዚህ አንፃር ያ ነው። ሌላው ኢትዮጵያ መከላከያ ሰራዊት አሁን ባለፈው በፕሮግራማችን እንዳየ ነው እጅግ በዓለም አቀፍ ያለውን ታሪካዊ ክብር ዝና አመኔታ ተቀባይነት በእጅጉ በሚያሳዝን ደረጃ እንደወረደ የሚያሳይና የሚያረጋግጥ ነው። ከዚህ ቀደም በነበሩት የጎረቤት ሀገር ቀጠናው ላይ የሚገኙ ሶማሊያም ሆኑ በዳርፉር አብየም ሆኑ ዳርፉርም ሆነ በአብየ ግዛት በደቡብ ሱዳንም በነበሩት የሰላም ማስከበር ውስጥ ያለ ኢትዮጵያ መንግስት ጫና በራሳቸው ጠያቂነት የኢትዮጵያ መከላከያ ሰራዊት የሰላም አስከባሪ ኃይል እንዲገባ የከለከሏቸው ሀገራት አሉ። የነጅቡቲን የተለያዩ ሀገራት የኢትዮጵያ ተብሎ ነው የኤርትራም አልተቀበሉም። ስለዚህ የኢትዮጵያ መከላከያ ሰራዊት ነው ተብሎ የገባው የመከላከያ ሰራዊት ነው ይሄንን ሁለቱም ሀገራት ሁለቱም
ግጭት አለመግባባት የነበረባቸው ሀገራት ይሄንን ነው ኢትዮጵያን ጥሪ አድርገው የገባችው። ይሄንን ክብሩን ስሙን እንዳጣ የሚያመላክት ነው። ሰው ሉዓላዊነቴ ላይ አደጋ ስጋት እየሆነች ያለች ሀገር ወታደር ሀገሬ ውስጥ ሰላም ሊያስከብር አይችልም የራሱ የሆነ ኢንተረስት አለው ከሚል ዓለም አቀፋዊ ሕግ የተነሳ የሰላም አስከባሪው ኃይል ላይ እምነት እንዳጣች በማድረግ ያው ይሄ በግብጽ ምክር ለገስ ነው። በእርግጥ ሶማሊያ ይታወቃል ፌስልድ ስቴት እንደሆነች ከጀርባው የሚያዘው አሸንሴክ ፕሬዚዳንቱ ያለ አልሸባብ ፈቃድ ከሳሎን ወደ መጸዳጃ ሽንት እንኳን ቢይዛቸው ከሳሎን ወደ መጸዳጃ ቤት ያለ አልሸባብ ፈቃድ አይወጡ። መንግስት ላይ የሶማሊያ መንግስት ላይ ያለው ትልቅ ፖዚሽን ላይ ያለው መሪ የአልሸባብ መሪ ነው። ስለዚህ ጉዳዩ የአልሸባብ ጉዳይ አይደለም። ቱርክ የሶማሊያ የረጅም ዓመት ወዳጅ ነች። ኢትዮጵያ ውስጥ የምትፈልገው ጥቅም አለ፣ የረጅም ታሪካዊ የሆነ ጥቅም ከኦቶማን ቱርክ ጊዜ የጀመረ ፍላጎት አላት። ቅኝ ግዛት መስፋፋት ጊዜ ጀምሮ ያንን በተዘዋዋሪ የማሳካት ፍላጎት አለ። የትኛውም የሚደረገው በጅቡቲም ቢሆን የተለያዩ ሀገራት የሚሊተሪ ቤዝ ነቡ ኢትዮጵያ በአንክሮ የመከታተል የመጠየቅ በዓለም አቀፋዊ የመጠየቅ ማብራሪያ የመጠየቅ ዲፕሎማሲያዊ ግንኙነቱን የመቃወም መብት አላት። ነገር ግን የእኛ ሀገር ዲፕሎማሲ በዚህ ደረጃ አይደለም። ከመንደር ፖለቲካ በጣም ዲፕሎማሲ በዚህ ደረጃ የምንኮራበት የአፍሪካ ህብረት የሚተማመንበት ትልቁ የኢትዮጵያ መከላከያ ሰራዊት ክብሩን ስሙን ያጣበት የተዋረደበት የዓለም አቀፍ ተቀባይነትና አመኔታውን ያጣበት እንደዚህ አይነት የወረደ ጊዜ የለም በኢትዮጵያ ዲፕሎማሲያዊ ታሪክ ውስጥ በኢትዮጵያ የሚሊተሪ ታሪክ ውስጥ። እንዲህ አይነት አሳፋሪ ዲፕሎማሲያዊ ኪሳራ ሽንፈት ገጥሞን አያውቅም። ስለዚህ አሁንም ኢትዮጵያን ባገለለ መልኩ በአካባቢው ላይ የሚገኙ በቀጠናው ጉዳይ ዙሪያ የቀጠናው የአፍሪካ ህብረት የሰላም አስከባሪ አባል ሀገራት ኢትዮጵያን ባገለለ እና ያገለለ አካሄድ እንዲሁም የተለያዩ መሰረታዊ የሆኑ ቀጠናዊ የወታደራዊ ውሳኔዎችን እየወሰነ ነው ያለው። ከቀጠናዊ ሀገሮች ውጪ ሌላ ፍላጎት ያላቸው ይህን ፍላጎታቸው በሶማሊያ በኩል በእጅ አዙር ለማሳካት የሚፈልጉ ከዚህ በፊት በግብጽ ሞክረው አሁን ባለው ግጭት ምክንያት ስላልተሳካላቸው አሁን ደግሞ በሌላው በሶማሊያ በኩል መጥተዋል። እንደ ጥሩ አጋጣሚ ጥሩ አጀንዳ ይዘው መጥተዋል። የትኛውን የአረብ ሀገር አረብ ሊግ ላይ ባለፈው አልሲሲ ሲሉ ሶማሌ የአረብ ሊግ ሀገር አባል ስለሆነች በአፍሪካዊነታቸውም እኮ የማያምን እኮ ሀገር የሶማሊያ የአረብ ሊግ አባል ስለሆነች እቺ የአረብ ሊግ አባል ሉዓላዊነቷ ሲደፈርና ስትጠቃ ስትጎዳ ዝም ብለን ማየት የለብንም ብለው ሌላ እኮ የአረብ ሀገራትን ድጋፍ እያሰባሰቡላት የአረብ ሊግን በማደራጀት እና በመመስረት ከሶሪያ የሚቀድማል። ሶሪያ ዛሬ ፈራርሳለች፣ የለችም። አንድም የአረብ ሀገር አንድን የሶሪያ ስደተኛ የተቀበለ የለም። ስንት ሚሊዮን የሶሪያ ስደተኛ ነው አዲስ አበባ ሳይቀር በየመንገዱ የምታያቸው ሶፍት ሳሙና የሚያዞሩት። ናዝሬት፣ አዋሳ ብትሄድ፣ ጅማ ብትሄድ፣ አዳማ፣ ድሬዳዋ ብትሄድ የሶሪያ ስደተኞችን ታገኛለህ። አንድም የአረብ ሊግ አባል ሀገር አንድም የሶሪያን ስደተኛ የተቀበለ የለም። ሳውዲ ዘጋ ነው እንዳይገቡብኝ አለች።
ኳታር ሌሎችም እንዳሉ አረብ ሊግን በመመስረት ግን ሶሪያ ነበርሽ የምትከፍል ኢኒሼሽኑን ነው የወሰደች። የአረብ ሊግን አባላት ታስጠቃውኮ ግብጽ እኮ ነች እናውቃለን። የመን የአረብ ሊግ አባል አይደለችም? ፓለስታይን ለምን ይሄ ከወዳጆቻቸው ጋር ያጋጫቸው ጋር? ስለዚህ የአረብ ፍላጎታቸውና ጣላትነታቸውን በሶማሊያ በኩል እንደ ትሮይፈርስ በመጋለብ በእጃዙር ኢትዮጵያን በቀጥታ ነው ለማጥቃት ያለመ ለዋላዊነት የኢትዮጵያ ለዋላዊነት ላይ ቀጥተኛ የሆነ የሏላዊነት አደጋ ለመሰንዘር ጥቃት ለመሰንዘር በቀጥታ በይፋዊ ነው የገለጸችው ግብጽ። አሁንም ያን የሚያጠናክር ወታደራዊ ስምምነት እኮ እንደሆነ እኮ ግንኙነታቸው ሲደብቁ ነበር። ከዚህ ከተለያዩ ጊዜያት ጀምሮ ስንነጋገር የነበረው ውይይታችንና ስምምነታችን የወታደራዊ ልምምድና ወታደራዊ እንቅስቃሴን ጭምር ያካትታል ብሎ አሁን ይፋ አድርገዋል። አርቲክሉ ደግሞ በቀጥታ የሶማሊያ ሉዓላዊ አንድነት ላይ የተቃጣውን ጥቃት ለመመከት ሶማሊያ እየከሰሰች ያለችው ሉዓላዊነቴ ላይ ጥቃት ሰንዝራለች፣ ሉዓላዊነቴን ተዳፍራለች ያለችው ደግሞ በዚህ ሰዓት ማንን ነው? ኢትዮጵያን ነው። ይሄ ግልጽ የሆነ መልእክት ነው። ስለዚህ እነዚህ ሀገራት ኢትዮጵያ ረጅም ዋጋና እንትን ብዙ መስዋዕትነትን እንደከፈለችው ቀጠናውን ሰላምና አንድነት ለመረጋጋት ለመጠበቅ አሁን ኢትዮጵያን ባገለለ መልኩ የተለያዩ ኢትዮጵያን የሚመለከቱ ቀጠናቱ ጉዳዮች ላይ ኢትዮጵያን ያገለሉ እጅግ አስጊና ከባድ የሆኑ ወታደራዊ ውሳኔዎችና እንቅስቃሴዎች እየተደረጉ ነው ያለው። የኢትዮጵያም ዲፕሎማሲያዊ አካሄድ ውጤት በሚያመጣ መልኩ አይደለም እየተደረገ ያለው፣ አሳልፎ ለሶስተኛ ወገን ነው እየተሰጠ ያለው። ስለዚህ ይህም ውይይት ሶማሊያ የአፍሪካ አባል ሀገር ከሆነች ጉዳዩ ሊታይ የሚገባው በሌላ ሶስተኛ ሳይሆን የአፍሪካ ጉዳይ በአፍሪካ ነው በሚለው የዲፕሎማሲያዊ ፖሊሲ መርሃችን ሊሰራበትና ሊደረግ ነው የሚገባው ውይይቱም ድርድሩም። ስለዚህ ከአንካራ ወደ አፍሪካ ህብረት ነው መመለስ ያለበት ውይይቱ የሚል እምነት ነው ያለኝ። እንዳጠቃላይ ይሄ ነው። ከቤሩቱ ጋር ተያይዞ እንግዲህ የተለያዩ እንግዲህ የመካከለኛው ምስራቅ አገራት እና የእስራኤል ታሪካዊ ግጭቶች ተያይዞ የሊባኖስ እንግዲህ ሐማሱ ወታደራዊ ኃይል አመራሮች በብዛት እና አባላት በከፍተኛ ወታደሮች መሪዎች የሚገኙት እና ጽህፈት ቤትም አቸውም መቀመጫቸውም ስትራቴጂያቸውንም የሚቀርጹት ይቅርታ ሊባኖስ ውስጥ እንደሆነ ይታወቃል። ስለዚህ ባለፈውም የሐማሱን መሪ አን ኢራን ውስጥ ተገለዋል። በድጋሚ ሌሎችም በሊባኖስ ቤሩት ውስጥ ተገለዋል። ይህን ተከትሎ የተለያዩ የሚሳይል ተኩሶችም ከሊባኖስ ይነሳሉ። ስለዚህ የእስራኤል መከላከያ ሰራዊት የተለያዩ ወታደራዊ እርምጃዎችን በሶሪያ ላይ በሊቢያ ላይ ሊባኖስ ላይ የመውሰድ እና እየወሰደም ያለ ነው ያለው። አሁን ግን በተጠናከረ መልኩ አጸፋዊ እርምጃዎችን ወስዳ ወታደራዊ እርምጃዎችን ወስዳለው የሚል ሁኔታ አለ። የተለያዩ የውጭ ሀገራት ዜጎቻቸው በአስቸኳይ ሊባኖስን ለቀው እንዲወጡ እየተደረገ ነው ያለው። እንግዲህ በርካታ ኢትዮጵያውያን ዜጎች በሊባኖስ እንደሚገኙ ይታወቃል። በመካከለኛው ምስራቅ ሀገራት በብዛት እንዳሉ ይታወቃል። በተለይም እንግዲህ በቤሩት ያሉ ኢትዮጵያውያን እጅግ በርካታ ናቸው። ከዚህ ጋር ተያይዞ ጉዳት እንዳይደርስባቸው አስፈላጊው ቅድመ ጥንቃቄ
ሊደረግበት እና ይገባል። አፋጣኝ የሆነ እና አፕዴት የሆነ ወቅታዊ የሆነ መረጃዎች እንዲያገኙ ዜጎቻችን ቤት ቤት አካባቢ እንዳሉ በቀጥታ የጥቃት ሰለባዎች ወይም ጥቃቱ ሊፈጸም ይችልበታል ከሚል አካባቢዎች ወደ ተለያዩ አካባቢዎችን እዛው ሆነው የሚዛወሩበት ሁኔታ መመቻቸት ይኖርበታል። እጅግ በርካታ ኢትዮጵያውያን ናቸው ያሉት። እንግዲህ ለህዳሴ ግድብ ለምናምን ብቻ ሲወስ ሳይሆን እዛ ያሉትን ሀገሮቻችን፣ ወገኖቻችን እና ዜጎቻችን እጅግ በሀገራዊ ልማትና ጉዳይ ላይ ግንባር ቀደም ተሳታፊ እንዲሆኑ ይታወቃሉ። ካለቻቸው ጥሪት ከሰሩት ላይ ቤተሰቦቻቸውንም ሀገራቸውንም የመርዳት ትልቅ ባህል ልምድ ያላቸው በርካታ ዜጎች ኮሚኒቲዎች ያሉበት ነው እና በእንዲህ አይነት አስቸጋሪ ሁኔታም ደህንነታቸውን ለማስጠበቅ ከአደጋ ለመታደግ መንግስት አስፈላጊውን ሁሉ ትኩረት ሰጥቶ መስራት ይኖረ ዜጋ ትኩር ለዜጋ የዜግነት ክብር ቅድሚያ ሰጣለሁ የሚል በእርግጥ የሚለው እና የሚያደርገው አንድ ያልሆነ መንግስት ነው እና ለዜጋውም ለሀገርም ትኩረት ያለው አለመሆኑን በዚህ በዲፕሎማሲያዊ ኪሳራው እያረጋገጠና እያሳየ ወይም ያሳየን ዜጎች። ስለዚህ ከዚህ ጋር ተያይዞ ያለው ነገር በአንዱ በጥንቃቄ ሊታይ ይገባል። ከመግለጫ ባሻገር በትኩረት ተግባራዊ የሆነ ስራ እና እንቅስቃሴ መደረግ አለበት የሚል ያለኝ። በዛ የሚኖሩ ኢትዮጵያውያን ዜጎቻችን፣ ወንድም እህቶቻችን ራሳቸውን ከአደጋው ጥቃት ሊፈጸምበት ከሚችል አካባቢ ራሳቸውን እንግዲህ ወደ ሌላ ቦታ የሚያሽና በጋራ ሆነው ተሰባስበው ራሳቸውን መከላከልና መጠበቅ የሚችሉበትንም የራሳቸውን አማራጭ ቢያፈላልጉና መረጃ ቶሎ ቶሎ ቢለዋወጡ እላለሁ። ይህን ያለኝ ዛሬ አጀንዳ ነው። መልካም ወንድማገኝ፣ አመሰግናለሁ። የቱርክና የኢትዮጵያን የቱርክና የሶማሊያን ግንኙነት በሚመለከት በተለይ በስፋትም በጥንቃቄ መነሳት ያለባቸው ጉዳዮች ሁሉ ያው አንተም አሳይተናል፣ አመላክተናል። እኔም በእርግጥ በዚህ ዙሪያ አንድ ቂ ለማንሳት ተዘጋጅቼ ነበር። ዞሮ ዞሮ አንተም ስለጀመርከው እስኪ እኔ በዛው ሊቀጥልና ወደ ያዕቆብ ልመለስ። ያዕቆብ፣ አሁን ሶማሊያና ኢትዮጵያ የገቡበትን ቱርክ በራሷ ለማሸማገል፣ ለማስታረቅ፣ ለማግባባት ከፍተኛ ጥረት እያደረገች እንደሆነ እንግዲህ እያየን ያለ ነው። ነገር ግን ከናሽናል ኢንተረስት አኳያ ቱርክ ስ ደረጃ የተሻለ የሚባል ኢንተረስት ያላት ኢትዮጵያ ውስጥ ነው ወይስ ሶማሊያ ውስጥ ነው የሚለውን ማየት መመልከት ያስፈልጋል ብዬ አምናለሁ። እንግዲህ ቱርክ እንደ ሀገር ሶማሊያ ውስጥ 2017 በአውሮፓውያን አቆጣጠር 2017 ላይ የራሷን የጦር ሰፈር ገንብታለች። ከዛ ውጭ ሌሎችም የባህር በር የወደብ ስምምነት የመሳሰሉ ጉዳዮችም አሉ። ከዚህ በተጨማሪ ከቅርብ ጊዜ ወዲህ በተለይ የቱርክ መንግስት ከሶማሊያ መንግስት ጋር የሰራዊት ድጋፍ ፈርማም ተፈራርመዋል። ስምምነት መግባቢያ ስምምነት ተፈራርመዋል። እንደዚህ አይነት እንቅስቃሴዎች አሉ። ይሄ በተለይ አሁን ሶማሊያና ኢትዮጵያ በወቅታዊነት ለገቡበት ቀውሳቸው መፍትሄ ያመጣል ተብሎ የማይታሰብ ነው። ነገር ግን በዚህ ውጥረት ውስጥ እያሉ ነው የጦር ሰራዊት መግባቢያ ስምምነትን ስትፈራረም የነበረችው እና ይሄ ራሱ ምንን ያሳያል? ምንን ያመላክታል? ከዚያ ውጭ ደግሞ አሁን ለማግባባትም ለማነጋገርም ለማስታረቅም የምታደርጋቸው ጥረቶች የምር ከልብ የመነጩ ናቸው ወይ? ቅድም እንዳልኩ ሶማሊያ ውስጥ ለቱርክ የጦር ሰፈር አላት፣ እንዲሁም ወደብም ትጠቀማለች፣ ሌሎችም የጦር ስምምነቶችም አሉ። እንደዚያን ነገሮች ባሉበት ኢትዮጵያንና ሶማሊያን በገለልተኝነት በነፃነት አሸማጋይ ሆና ማስታረቅ ማግባባት የሁለቱንም ሀገራት ብሔራዊ በር የምትችልበት አቋም አላት ሞራል አላት ወይስ ኢትዮጵያን ምናልባት በመሰለልም መረጃ በመቀበልም ለሌላ አካል አሳልፋ ለመስጠት የምታደርገው ጥረት ነው? ይህን ጉዳይ እንግዲህ ያው የቱርክ ሚና በዚህ ውስጥ
ቱርክ ከኢትዮጵያም ጋር እና ከኢትዮጵያና ከሶማሊያ የትኛው ይበልጥባታል? ብዙ ጥቅም ታገኘው ከማን ነው? የትኛው ጋር ነው የሚያጋድለው? ወዴት ነው የሚያጋድለው? ኢንተረስቷ ጥቅሙ ወዴት ነው የሚያጋድለው የምለውን ካየን እንደተባለው ቱርክ ከታሪኳ አንጻር በምስራቅ አፍሪካ በሶማሊያም በኢትዮጵያ ውስጥ እንኳን በመላ ኢትዮጵያም ሳይሆን በሶማሌ ክልል ወን ኢትዮጵያ ሶማሌ በሚባለው ክልል ላይ ነው ልዩ ኢንተረስት የነበራት። እንም በኢትዮጵያ ቴሌቪዥን በመንሰራ ሰዓት የምንታዘባቸው ነገሮች ይሄን ነበር። የቱርክ ዲፕሎማቶች አብዛኛውን ጊዜ የሚያዘነብሉት በኢትዮጵያ ሶማሌ ክልል ጉዳይ ላይ ነው። ይጠይቃሉ፣ ከታተላሉ፣ በጣም ይጠይቃሉ። ይሄንን በጣም ስለማቀርብ ቅርበት ስለዚህ የሶማሊያ አጠቃላይና ከኢትዮጵያም ጭምር ከኢትዮጵያም እንኳን የኢትዮጵያ ሶማሌ ክልል ላይ ነው ዋና ትኩረቷና ኢንተረስቷ ያለው እዛ ጋር ነው። ሶ ይሄ የኢኮኖሚ ኢንተረስት አለ፣ የባህል ኢንተረስት አለ፣ እንደዚሁም የድሮ የታሪክ ተያያዥነት ፍላጎቶች አሉ። እዚህ ታጋድለው ከዚህ ከነኚህ መስፈርቶች አንፃር እንግዲህ ወደ ሶማሊያ ታጋድላለች። ነገር ግን በኢህአደግ ጊዜ ቱርክ ኢትዮጵያ ውስጥ ኢንቨስት እንድታደርግ ተፈቃድ የቱርክ ባለሀብቶችም በከፍተኛ ሁኔታ በቢሊዮኖች ዶላር ኢትዮጵያ ውስጥ ኢንቨስት እንዲያደርጉ ተደርጓል። ይሄ ለውጥ መንግስት ሲመጣ አስወጥቷቸው ነበር ከኢንቨስትመንት ወደ ውጭ ሲገፋቸው ጥለው ወጥተው ነበር። ነገር ግን አሁን ደግሞ ከዚህ ስርዓት ጋር ወደ መያያዝ የገባችው በትግራይ ጦርነት ነው እንደገና የተገናኘችው። ይሄም በተባበሩት አረብ ኤሚሬቶች በኩል ነው ይሄም ግንኙነት የመጣው በጦር መሳሪያ ግዢ ማለት ነው፣ በድሮኖች አቅራቢነት ነው የተያያዘችው። ሶ ይሄ የብልጽግናው መንግስት ለቱርክ የዋለው ውለታ ምንድነው? እነኚህ ድሮኖች እንዲፈተሹ፣ በሜዳ ላይ ተፈትሸው፣ በተግባር ተፈትሸው ውጤታማነታቸው እንዲታይ ኢትዮጵያን እንደ ላቦራቶሪ ስላቀረበለት ትልቅ ባለ ውለታ ነው። ቱርክ አሁን ኦልሬዲ ድሮኖቿን ፈትሻለች። መሳሪያዎቿን በበቂ ሁኔታ ኢትዮጵያ ላይ ነው የፈተሸችው። የድሮን ውጤታማነትን አይታለች። ስለዚህ በዚህ ነው የተያያዙት። የተገናኝ መገናኛቸውም ይሄ ነው። አሁን ካለው ነባራዊ ሁኔታ አንጻር አሁን ዲቨሎፕ ካደረገው በተለይ የብልጽግናው መንግስት ከሶማሌ ላንድ ጋር ማለት የሶማሊያ ግዛት ከሆነችው ዓለም እንደዚህ ከሚያውቃት የአንድ ሀገር ክፍለ ሀገር ጋር ስምምነት ሲፈራረም እና ሶማሊያ ስትነሳ ሶማሊያ በጥቅሟ ስለተነካ እንግዲህ አጋር ፍለጋ ነው። በራሱ አቅም ብቻ መከላከል የማትችለውን ወዳጅና አጋር ፍለጋ ነው መዞር የጀመረችው። በተለያዩ ተቋማት ላይ ክስ በማቅረብ ዲፕሎማቲካሊ በቃ ያሸነፈችበት አግባብ ነው የነበረው እና ቱርክም ሄደች። ቱርክ እና ለቱርክ መደራደሪያ ስላቀረበች ከሶማሊያ የባህር ውስጥ ሀብት ወደ 30% ሶማሊያ ማለት ቱርክ የሶማሊያን የባህር ውስጥ ሀብት ነዳጅም ሊሆን ይችላል፣ ሌሎች ነገሮችም ሊሆኑ ይችላል፣ ማዕድናትም ሊሆኑ ይችላሉ። እነኛን አልምታ ከዛው 30% ለራሷ እንድትጠቀም ነው ለረጅም ጊዜ እንደተፈረመው ስምምነት። ሶ ይሄ ስምምነት አሁን ከጦር ሰፈርም በላይ የኢኮኖሚ ጥቅምም አላት። ቱርክ በቱርክ ምንድነው የምታደርገው? ለሶማሊያ የምታደርግላት የሶማሊያን የባህር በር ደህንነት መጠበቅ ነው። ስለዚህ አሁን የወታደራዊ መርከቦችን እዛ ጋር ታቆማለች፣ ባህሩን ፓትሮል ታደርግላታለች ማለት ነው። ኮስታል ኤሪያ ቱርክ ነች ሞኒተር የምታደርግላት። ሌሎች የወታደራዊ ትብብሮችም ግልጽ ያልሆነ እንትን ረንደም ኦፍ አንደርስታንዲንግ ተፈራርመዋል። ወታደራዊ የሜሞራንደም ኦፍ አንደርስታንዲንግ ተፈራርመዋል፣ ግን ይፋ አልተደረገም። በምስጢር ነው ያለው እሱም። ሶ አሁን አደራዳሪነቷ በዚህ ውስጥ ሆና አሁን ሶማሊያ የወታደር ሰፈር ሰጥታ እንደገና የባህር ሀብቷን እንደዚህ አሳልፋ ሰጥታት ቱርክ ይሄን ሁሉ አግኝታ የነበረውን ታሪካዊ ፖለቲካዊ ኢንክሊኔሽን ለሶማሊያ የነበራትን ታሪካዊ ፖለቲካዊ ኢንክሊኔሽን የድሮ ይህንንም ደምረንበት አሁን ያለውን ሁኔታ ስንወስድ ልቧ በብዛት ሊያጋድል የሚችለው የሚያጋድለው ወደ ሶማሊያ ነው የሚያጋድለው። ምንም ያለ ምንም የማይካድ ማለት ነው። ስለዚህ አሁን የያዘችው ማስታረቅ አይደለም። ምክንያቱም ከኢትዮጵያም ጋር የድሮን ስምምነት አለ። ከኢትዮጵያ ይሄ ስርዓት ጋር
2013 መጨረሻ አካባቢ 2014 አካባቢ 2014 ላይ 2014 መጨረሻ ላይ በፓርላማ ሁሉ የጸደቀ እንደናለ የጦር መሳሪያ ስምምነት የምላል በኢትዮጵያ ፓርላማ የጸደቀ ድሮን ካቀረበች በኋላ ማለት ነው። ስለዚህ ያውላል የኢኮኖሚ እንትኖችም አሉ። አሁን ከኢትዮጵያ የምታገኘው ከጥቅም አንጻር ካየን በጣም እንትን ነው፣ ውስን ነው። ድሮኖቹ ኦሬዲ ተፈትሸዋል። ምናልባት አዳዲስ ሞዴሎችን የምታመጣ ከሆነ ጠቅላይ ሚኒስትሩ እንደገና ጦርነት አድርጎ አዳዲስ ሞዴሎችን እንዲፈትሽላት ካልፈለገች በስተቀር ያሉ ተፈትሸውላታል። ውጤታማ ሆኗል በኢትዮጵያ ላይ ተፈትሸው። ስለዚህ አሁን ከኢትዮጵያ ከምታገኘው ጥቅም አንጻር ስናይ ሶማሊያ ላይ የምታገኘው ጥቅም ስለሚበልጥ ማደራደር ሳይሆን እሱ አሁን ምንድን ነው ፋይን ባላንስ ጠብቃ መሄድ ነው የምትፈልገው። ጥሩ ከተቻለ ኦፕሽን 1 ብላ ማለት ነው። ኦፕሽን በሰላማዊ መንገድ ኢትዮጵያ ከሶማሊላንድ ጋር የገባችውን ስምምነት እንድትተው ነው። በሰላማዊ መንገድ እንድታቋርጥ አሁን እየተደረገ ያለው ይሄ ማቻቻል አይደለም። ማቻቻል ኢትዮጵያ ጥቅም ታገኝበታለች ሳይሆን በሰላማዊ መንገድ ከተቻለ ኢትዮጵያ ከዚህ ከሶማሊላንድ ጋር ከገባችው ውል እንድትወጣ ማድረግ ነው በሰላማዊ መንገድ። ያ የማይሰራ ከሆነ ቱርክም አቋም ትይዛለች ማለት ነው። ኢትዮጵያ ሁለቱም ወዳጅ እንትን ለማ አሁን እንደውም ሶማሊያ ያሉት የሶማሊያ ከፍተኛ ባለስልጣናት እያሉ ያሉት እኛ ከቱርክ ጋር የጋራ የጦር በደህንነት ስምምነት ስንስማማ እና 50% ሰጥተን ደህንነታችን ታስጠብቂያለሽ ብለን ስንላት እሷ እንድታደራድረን አይደለም፣ ኢትዮጵያ እንድታሸማግለን አይደለም፣ የሽምግልና ውል አይደለም የፈረምነው። እኛ የፈረምነው የጋራ የደህንነት የመከላከያ ውል እንጂ ከቱርክ ጋር የተፈራረምነው እኮ ከኢትዮጵያ አሸማግለን ነው የሚል ጥያቄ አላቀረብንላትም። ስለዚህ ምን እየሰራች ነው ብሎ ግፊት እያደረጉ ነው። ምን እየሰራች ነው ቱርክ? በራሳቸው የሶማሌ ባለስልጣናት ይሄን ግፊት እያደረጉ ነው። እሷም ታውቃለች። ሆነ ስቴፕ በኋላ አሁን ለጠቅላይ ሚኒስትሩ ደውለዋል። ለምሳሌ የቱርክ ፕሬዚደንት ረሲፕ ጣይብ ኤርዶጋን የአሁኑ ዙር ወደ አንካራ ከመሄዳቸው በፊት ቀጥታ ነው ደወሉለት፣ ለጠቅላይ ሚኒስትር አብይ አህመድ ማለት ነው። ዳይሬክት ደውለውለታል። ቢኮዝ እሱ ካልተደወለለት ሀሳቡን ስለሚቀያይር ዳይሬክት እሱ የሚለውን ነገር ለመስማት ብሎ ማለት ነው ደውሎለት ልዑካን እንድልክ። መጀመሪያ እሱ ልዑካንን መላክ አልፈለግም። አሁን ለተደረገው ድርድር መገኘትም አልፈለግም። መሸወድ ነበር የፈለግም። ማንም እንዳይሄድ ነበር አቋም የነበረው። ነገር ግን ጣይብ ረሲብ ኤርዶጋን ራሱ ደውሎለት ለአብይ ቀጥታ አግኝቶት ሁለት ነገር ነው ያሳሰበው። አንደኛ የሶማሊያን ፌደራላዊ ሪፐብሊክ ሉዓላዊነት ማክበር ግዴታ እንደሆነ ኢትዮጵያ እንድትቀበል። አዎ እቀበላለሁ ብሏል አብይ፣ አከብራለሁ ብሏል። የሶማሊያን ፌደራላዊ ሪፐብሊክ ሉዓላዊነት አከብራለሁ ብሎ ነው ሄደው። አንድ ይሄ ነው። ይሄንን በግድ እንድቀበል ነው ያደረገው ሬሲፕ ጣይብ ኤርዶጋን። እንግዲህ ድሮን አቅራቢ ነው አብይ ምን ግን። ሁለተኛ ነገር እስራኤል በሐማስ ላይ የምታደርገውን ጦርነት ጄኖሳይድ ነው፣ አቋምህን ግለጽ፣ አስተላለፊ ከእስራኤል ጎን ነህ ወይስ ከፍልስጤም ጎን ነህ? አቋምህን ግለጽ፣ እስካሁን ተደብቀሃል። ይሄንን ነው የጠየቀው። ሁለት ነገር ነው ቤዚካሊ እሱን የጠየቀው። ሶ አሁን ይሄንን ስታይ ቱርክ የአደራዳሪነት ሳይሆን ኢትዮጵያ እንድትተው በሰላማዊ መንገድ እያደራደርኩ ነው በሚል በዛ መንገድ ከዛ እንዲወጣ ነው እንዲገላገል ነው። ይኸው በዓለም አቀፍ ፊት እኮ ተስማምተን አሁን ምንድነው አማራጭ እየቀረበ ያለው ሲስተማቲካሊ ለሱም እንድመች ማለት ነው፣ ለዚህ ስርዓት እንድመች ቱርክ እያደረገች ያለችው ሶማሊያ ሌላ አማራጭ የባህር በር ወይም ደግሞ ወደብ ሆቦዮ የሚባል እንድትሰጥ ነው። አለማም አይጠቅምም ግን ለስም ለኢትዮጵያ ተሰጠ ተብሎ ማለት ነው። በዛ ተለውጧል ተብሎ እንድነገርና ከዛ በዛ ሹልክ ብሎ ይወጣል። ያ አግሪመንት ይረሳል። ሶ ይሄን ሂደት እየሄደች ነው እንጂ ለኢትዮጵያ የሚጠቅም ነገር ኖሮ እያደራጀች አይደለም። ቅንነት ምናምንም እዚህ ውስጥ ማየት አንችልም። እሷ ከጥቅሟ አንጻርና ታክቲካል ሄዳ ሰውየው እንትን ታያስ ሀያፍር ማለት ነው
ሳይጋለጥ ይሄን ያህል ሳይዋረድ በእንትን እንዲወጣ ነው በፎርም ከዛች ዘዴ ሹልኩ ከዛች ከገባበት መቀመቅ እንዲወጣና ህዝብ ፍት በቃ ሌላ ወደብ አስገኝቻለሁ ሌላ ባህር በር አስገኝቻለሁ ብሎ በዛ እንዲገላገል ነው እየተከደ ያለው እንጂ በቅንነት እነተም ለእንትን ብላ አይደለም እንደዛ ነው እየሄደችበት ያለውና ሌሎች አግሮችም ጎደው ነው ማለት ሌሎች አግሮች እና አሁን እነ ኬንያን ብታይ እነ ኬንያ ብታይ ኬንያ ለማደራደር ሞክራ ነበር ለማደራደር ሞክራለች ዩጋንዳም ለማደራደር ሞክራለች ካምፓላ ላይ የኢጋድ ስብሰባ ተደርጎ አብይ የቀረበት ማለት ነው ሸውዶ የቀረበ የኢጋድ ስብሰባ ሲጠራ ሸውዶ የቀረበት አለድም ብሎ ከዛ በኋላ ከች ብሎ ደግሞ እንትን የሄደበት ወደ ግብጽ የሄደበትም አግባብ አለ መጀመሪያ ላይ የኢጋድ ስብሰባን እንትን ብሎ ካምፓላ ላይ ከዛ እንደገና በራሱ ጊዜ መጥቶ ዲፕሎማሲ ጫናው ሲበረታበት ኬንያ ናይሮቢ መጥቶ አስታርቀኝ ብሎ የፕሬዝዳንት ዊሊያም ሩቶን ለምኖ ሩቶ ደግሞ ለማስታረቅ ሲሞክር እንግዲህ አብይ የማይጨበጥ ስለሆነ አብይ የማይጨበጥ ቃሉ አስር የሚለዋወጥ ስለሆነ ማይታመን ስለሆነ ኬንያ ማሁን ይጀምራለች አማራጭ ብላ አቀርባለች ለማስታረቅ ብላ ላሙ ወደብን አቀርባለች ለኢትዮጵያ ይሄን ተጠቀሚ ብላ አቀርባለች ግን የማይሆን ስለሆነ ይጇን ሰብስባ ነው ቁጭ ያለችው ስለዚህ ከዚህ ጉዳይ አንፃር አይሶሌትድ ሆኖ ነው ዓለም ከመተደበት ከመታወቀ ዲፕሎማሲ አሰራር ውጪ ሆኖ ነው እንትን ይያለ ያለውና ከሁን ከዚህ ነገር ምንም አይገኝም ቀደም ያልኩት ማደናገሪያ ነው ያልኩት አሁንም በዲፕሎማሲያ መንገድ የባህር በር እናስገኛለን የምለው ልክ ለምሳሌ ሆቢዮ የሚባለው አማራጭ ወደብ አስገኘን ምል ጻቆ ነው ከበርበራ ከሶማሊላንድ ወደዛ ነው ወደዛኛው ሌላ ሶማሊያ ግዛት ውስጥ ነው ሰው እሱ የማይሆን ነው አለማም ለኢትዮጵያ የማይሆን ነው መንገድም የሌለው ጉዳይ ስለሆነ ለስም ለዚህም ናዞልን ይመጣው በቃ ይሄው ያኛውን ትተን ይሄን አስገኘን የተሻለ ነው ብሎ ሊመጡ ይችላሉ ይሄ ከሆነ ማለት ነው ዲፕሎማሲያዊ ሌላ ነገር የለም ከዚህ አንፃር ነው እነዚህም ብሎ ዲፕሎማሲያዊ በላቀ ዲፕሎማሲያዊ እንቅስቃሴ ወይም ጥረት ለሀገራችን የባህር በር እናስገኛለን እንቀጥላለን ጥረታችን የሚባሉ ነገሮች እዚህም ብሎ ናቸው ድርድሩም በዚህ መልክ እየሄደ ነው ያለው ለማለት ነው በዚህ ጉዳይ ላይ እንግዲህ ምናልባት በዛው የ የሌሎች ሀገራትስ አሁን ወቅታዊነት ኤርትራ ግብጽ ጅቡቲ የመሳሰሉ ሀገራት የያዙት ያለው አቋም እንግዲህ ግልጽ የሆነ መጥቷል የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድም በየቀኑ ኤርትራ እንዲሁም ጅቡቲ ግብጽ ይመላለሳሉ ምናልባት በቀጠናው አሁን የአብይ መንግስት ስጋት ከመሆኑም በላይ የሶማሊያ መንግስት ራሱ ቀጠናውን ምናልባት ወደ ስጋት ያስገባ ያለበት እንቅስቃሴ ውስጥ አይመስልም ወይ መነጋገር ችግሮችን በንግግር በውይይት መፍታት ነገር ነው ከዚያ ውጪ ደግሞ የኢትዮጵያ መንግስት በህገወጥ መንገድ ያንድን ሉዓላዊት ግዛት ጥሶ ገብቶ ከግዛቱ አካል ከሆነ ጋር ዓለም አቀፍ ስምምነት ያድርግ እንግዲህ ዓለም አቀፍ ህጎችን መጣሱን የሀገሪቷንም ህጎችና ሉዓላዊነቷን መጣሱን በርካታ ዓለም አቀፍ ሀገራት ተቋማት ሲገልጹና የኢትዮጵያን መንግስት ሲያወግዙ ቆይተዋል ይሄ በሆነበት አሁን ሶማሊያ ምናልባት ኢትዮጵያን በጥምረት በህብረት ሊጎዳ ይችላሉ ብላ በማሰብ ሌሎች ሀገራትን ከጎኗ ለማሰለፍ የምታደርጋቸው እንቅስቃሴዎች ጎላ ብሎ እየታዩ ነው ያሉት። ይሄ ምናልባት ቀጠናውን ወደ ለመረጋጋት ወደ ግጭት ወደ ጦርነት ሊያስገባ ይችል ይሆን? ግብጽ በሰጠችው መግለጫ በግልጽ ኢትዮጵያ የሶማሊያን ሉዓላዊነት ደፍራ ዝም ብዬ አልመለከትም ብላለች። ምናልባት አሁን ኢትዮጵያ በዚህ ስምምነት ብትገፋበትና ከሶማሊላንድ ጋር ያለውን ግንኙነትም ስምምነትም ወደ ተግባራዊነት ወደ ተጨባጭ ብትቀይረው ኖሮ ተቀየረች ወደፊትም ከግብጽ ምን አይነት አጽፋ እንጠብቅ አሁን እየዛተች እንዳለ ሁሉ ምናልባት ኢትዮጵያ ላይ የራሱን ለማሳረፍ የምትችልበት እድሎች አሏት ወይ በግልጽ በቀጥታ ከዚህ በተጨማሪ የሌሎች ሚና ምን ሊሆን ይችላል የጅቡቲ የኤርትራ እና የመሳሰሉ ሀገራት ሚና ምን ሊሆን ይችላል እነዚህም ጉዳዮች ኪሆን ወደ አንተ ልመለስ እንዴት ታያቸዋለህ ተመልሷል የወጣ መስሎ የነበረው እንደማገኝ
ወንድ ወደ አንተ ልመለስ፣ እንዴት ታያቸዋለህ እነዚህን ጉዳዮች? እንግዲህ ሌሎቹ ሚና ሌሎችም የተለያዩ አይነት እንቅስቃሴና ቅሬታ ነው ያላቸው። ከኤርትራም ጋር በተመሳሳይ ነው። ኤርትራም በግብጽ የሚደረጉ ምልልስ ጨምሯል። ከወትሮው በተለየ የጅቡቲም ሆነ የጅቡቲም በተደጋጋሚ ከዚህ ቀደም ወደ ኢትዮጵያ ወዳጅ ናቸው የሚባሉት ወደ ሼክ የኤምሬቱ አሚር ጋር ሲመላለሱ ነው የነበሩት። ጅቡቲም የራሱ የሆነ ቅሬታ አላት። ከዛ ውጪ በዚህ እንቅስቃሴ ውስጥም ሌላዋ ተዋናይ ሀገር ነች። ጅቡቲም በተመሳሳይ ወደ ግብጽ መለስ ያለችበት አግባብ ነበረ። ከዛ ውጪ እንግዲህ በዋናነት እንግዲህ መሬት የረገጠው ስምምነት ሌሎቹንም እያስተባበረ ያለው ሶማሊያና የግብጽ ይሆናል። እዚህ ላይ ደግሞ የማማከር ሚናና ሌላ ከሌላ አቅጣጫም ደግሞ ሌላ ጥቃት ሉዓላዊነታችን ላይ ለመሰንዘር እንዲሁም ሉዓላዊ ድንበራችንም ለቆ ያልወጣው የኤርትራ የጦር ኃይል አለ። ስለዚህ ከመቼውም ጊዜ በላይ በዙሪያ ያሉ ጎረቤት ሀገሮች እንግዲህ ኢትዮጵያ ላይ አንድ የሚያደርጋቸው እና እነዚህን የኢትዮጵያ ታሪካዊ የጋራ ጠላቶች አንድ ካምፕ እንዲከትሙ ትልቅ አጀንዳ በራሳችን በኢትዮጵያ ዲፕሎማሲያዊ የአካሄድ ድክመት እና የዲፕሎማሲያዊ ስራ አለመሰራቱ ጠንካራ የሆነ የዲፕሎማሲያዊ ስራ አለመሰራቱ እና ዝም ብሎ የግለሰብን ፍላጎት ታዋጭ የሆነ በዲፕሎማሲ ደረጃም በተለያዩ ሀገራት መሪዎች እንደ ሀገር የሀገራችንና የሀገራችን ሕዝብ ወክሎ ሀገርና ሕዝብን ወክሎ የመደራደር ታሪካዊ ኃላፊነት ያገኘውና በእጁ የገባው ኃይል ይህን ታሪካዊ ኃላፊነት እጅግ አደጋ ውስጥ በሚጥል ሁኔታ በሚያደርገው ኃላፊነት የጎደለው የውጭ ዲፕሎማሲ ግንኙነት መርህ አልባ የሆነ የግለሰብ ፍላጎትን መሰረት ያደረገ ተለዋዋጭ የሆነ እና የሌሎችን እምነት ዲፕሎማሲያዊ ተአማኒነት ያጣንበት ሌሎች ሀገራት አምነው ከኛ ጋር በጠረጴዛ ዙሪያ ቁጭ ብለው ለመደራደር እርግጠኛ ያልሆኑበትና ሁኔታ በእጅጉ በጎላበት በዚህ ሰዓት የሌሎች ኃይል ሚና የሚሆነው ችግሩን የማባባስ እና በዚህ በተባባሰው ችግር መሀል ውስጥ የራሳቸውን ኢንተረስት ብሔራዊ ጥቅም በየትኛውም አግባብ ማስጠበቅና ማግኘት ማሳካት ሲሆን በተቃራኒው ደግሞ የኢትዮጵያን ብሔራዊ ጥቅም የሚጎዳና የሚያዳክም የተለያዩ እርምጃዎችን፣ ውሳኔዎችን፣ ድርጊቶችን እና ተግባራትን መፈጸም ነው የሚሆነው። አሁን ባለው አሰላለፍ አንድ ካምፕ ላይ የከተሙት ታሪካዊ የኢትዮጵያ ጠላቶች እና ታሪካዊ የኢትዮጵያን እድገትና ልማት አንድነት ሰላም፣ መረጋጋት የማይፈልጉ ከዚህም በፊት ይህንን ኢትዮጵያን ብሔራዊ አንድነት፣ ሰላም እና ጥቅም ለማሳጣት እና ሰላም ለመንሳት፣ ለማደፍረስ የተለያዩ አይነት ጥቃቶችን የሀገር ውስጥ የታጠቁ ኃይሎችንም በመጠቀም ተቃዋሚ ፓርቲዎችንም የጥፋት ኃይሎችንም በመደገፍ በማገዝ ፋይናንስ በማድረግ የተለያዩ አይነት እንቅስቃሴዎችን በማድረግ የሚታወቁ ኃይሎች ከመቼውም ጊዜ በላይ አንድ የሆኑበት ኢትዮጵያ ደግሞ በአንጻሩ ሉዓላዊነቷ በተዳከመበት
ሰላምና መረጋጋት በተፋበት ዜጎች መሃል የተረጋጋ ፖለቲካዊ ምህዳር ዲሞክራሲያዊ መግባባት ባህል በእጅጉን በተፋበትና መደማመጥ በተፋበት ሰዓት እንደገና አብዛኛው የሀገሪቱ ህብረተሰብ ከአምራችነት ወደ ተረጂነት እና ተፈናቃይነት በተቀየረበት ሰዓት የሀገሪቷ ፋይናንስ በእጅጉን በተዳከመበት እና ካዝናዋ በተራቆጠበት ሰዓት የሀገሪቱ የሉዓላዊ አንድነት እና ደህንነት ጠበቃና ጠባቂና ዘብ የሆነው የመከላከያ ሰራዊት በተለያዩ የእርስ በርስ ግጭቶች በተለያዩ ግንባሮች ላይ ሆኖ በተለያዩ ግዳጆች ይህ ስርዓት ስልጣን ላይ ከወጣበት ጊዜ አንስቶ ያለአንዳች እረፍት ቁጭ ብሎ እንኳን ያለፉትን ግዳጆቹን የተሰጠውን ግዳጅ ሀገራዊ የአንድነትን ሰላምን የማስከበር ግዳጅ ቁጭ ብሎ ያልገመገመበት ጥፋቱን መለስ ብሎ ያላየበት እና ከጥፋቱ ከጉለቱ ለማረም እና የመልሶ መደራጀት መጠናከር እድል ባላገኘበት እና መከላከያው በእጅጉን በተዳከመበት እና ዓለም አቀፍ ተቀባይነቱ እና ታማኝነቱ በጠፋበት ሰዓት ከዛም ባሻገር የምንታወቅበት ታሪካዊ ዲፕሎማሲ ፖሊሲ መርሃችን እና ግንኙነታችን በእጅጉን ተቀባይነት ባጣና በተዳከመበት እና ዝግ ባለበት ደረጃ የሌሎች ሀገር ይህን እንደ ትልቅ እርምጃ በመጠቀም ችግሩን የማባባስ የሚሆነው እና ከዚህ ጉዳይ የራሳቸውን ብሔራዊ ጥቅምና ትርፍ ለማግኘት የሚሯሯጡበት ትልቅ እድልና አጋጣሚ ያገኙበት ሁኔታ ነው የሚታየኝ እና ከዚህ አንጻር አፋጣኝ የሆነ ጠንካራ ዲፕሎማሲያዊ ስራ መሰራት ይኖርበታል። ከዛም ባሻገር የጸጥታ ኃይሉ የመከላከያ ሰራዊቱ ከመቼውም በላይ አየርም ሆነ መከላከያ ሰራዊቱ በአመዛኙ ትኩረቱን በብሔራዊ ሉዓላዊ አደጋ ስጋታችን ላይ ቢያደርግና ክልሎች ወይም ሌሎች ኃይሎች ከፌዴራል ፖሊሱ ጋር በመሆን ውስጣዊ ሰላም አንድነታችንን ለማረጋጋት ጥረት ቢያደርጉ ከሱ ቀድሞ ግን የውስጣዊ ግጭቱ በአፋጣኝ በሰላማዊ አቀኛ በሆነ ውይይትና ድርድር መፍትሄ የሚያገኝበትን አማራጭ መከተልና ከውጪ ሊቃጣብን የሚችለውን እጅግ አደገኛና ከባድ ከፍተኛ የሆነ ሉዓላዊ አደጋ ስጋት ለመቃወም መሰራት ይኖርበታል። በእርግጥ ይህንን ሊያደርግ የሚችል ኃይልና አመራር አለ ብሎ ማሰብና ማለም ወይም መጠበቅ እጅግ የዋህነትና ሞኝነት ወይንም ደግሞ ተስፈኛነት ነው የሚያደርገው እንጂ በዚህ ደረጃ ሊንቀሳቀስ የሚችል ሀገር ውስጥ አመራር ወይም አለ ኃይል አለ ብሎ ማሰብ እጅግ ይከብዳል። ስለዚህ ህዝቡ ከመቼውም ጊዜ በላይ መደማመጥና የሰከነ ሁኔታ ሊስተዋልበትና ይገባል። ሌሎች እንግዲህ እንደ ሀገር ትልቅ እንግዲህ የመፍረስ እና ችግሮቻችን የማባባስ ኃይል ነው የተፈጠረ ያለው። እንግዲህ መሳሪያዎች ከየት ነው የሚገቡት? እንዴት ነው የሚመጡት? አብዛኛው እንግዲህ የታጠቁ ኃይሎች የሚሆን የተለያዩ እጅ ያለው ቱርክ ሰራሽ መሳሪያ ነው በየቦታው ያለው። ይህ እንዴት ገባ? ቤት በኩል ገባ ሚለውም ሌላ ጉዳይ ነው። ከዛም ባሻገር እንግዲህ የተለያዩ ውድ ሀብቶች ማዕድናት ለሀገሪቱ ጥቅም መዋል ሲገባቸው በጥቂት ግለሰቦች ኃይል እየተዘረፉ እየተመዘበሩ ነው ያለው። ስለዚህ እንደ ሀገር ብሔራዊ አንድነታችን ተጠብቆ እንደ ሀገር አለን ማለት
አስቸጋሪ ሁኔታና ደረጃ ላይ ነው ያለ ነው። ከዚህ አንፃር እነዚህ ኃይላት ጉዳት የማድረሳቸው ሚና ከፍተኛ ነው የሚል ስጋትና ሐሳብ ነው ያለኝ። ታጁ መልካም አመሰግናለሁ ወንድማገኝ። አሁን በእርግድ ወደ ማጠቃለያውም እየተቃረብን ያለ ነው። መጨረሻ ላይ የኢትዮጵያ መንግስት አሁን እንግዲህ የሶማሌላንድን ስምምነት ሆልድ እንዳደረገ እያየን ያለ ነው። ዛሬ ያወጣው መግለጫ በእርግጥ ይሄን ነው የሚያሳየው። ከዚህ በኋላ ነው ባህር በር ባለቤት ሆነናል ብለው በመገናኛ ብዙሃን በርካታ ዘመቻ ተካሂዶ እንግዲህ የሀገር ህዝብም በዚህ ልክ ሁሉም ባይሆን እንኳን በርካቶች የተደሰቱበት የጨፈሩበት ነበር። አሁን ምናልባት በሂደት ይህን ስምምነት ሙሉ በሙሉ በይፋ የሚቀድበት ካውንስል የሚያደርግበት ሁኔታዎች ሊፈጠሩ ይችላሉ። አሁን ጥረቱን ይቀጥላሉ ስል እንግዲህ ቱርክ የያዘችበት አያያዝም ግልጽ ባይሆንም እንኳን ወደዛ ሊያመራ የሚችል እንደሆነ ነው ከመግለጫው ማየት መመልከትም የሚቻለው። ከዚያ በተጨማሪ ዓለም ተቃውሞም በዝቶበታል መንግስቱ ላይ አገዛዙ ላይ እንግዲህ አቋሙን እየቀየረ መጥቷል። ሙሉ በሙሉ እንግዲህ ይሰርዛል ማለት ይቻላል ወይ? ከሰረዘስ አሁን ሶማሊያ ጋር የተፈጠረው ነገር ሊስተካከል ሊታረም ይችላል። ሌሎች እነ ግብፅም ጅቡቲም በተመሳሳይ መልኩ ኤርትራም እየያዙት የመጣው አቋም በዚያ ልክ ሊቀየር ይችላል። መንግስትም ለሀገር ስል ለሀገር ደህንነት ለሀገር ሰላም ስል ይህን ስምምነት ተወት አድርጎ አስቀምጦ ከሶማሊያ ጋር በመነጋገር በመወያየት መፍታት የሚችልበት ሁኔታዎችን ይፈጥራል ብሎ ተስፋ ማድረግ ይቻላል። ያዕቆብ እነዚህን ኦኬ እንግዲህ ይሄ ስርዓት የብልጽግናው ስርዓት ስምምነቱን ሊተው ይችላል ወይ? ከተወስ ምንድን ነው በአስተላለፍ ላይ የሚያመጣው? አሁን በታየው ቀጥና አስተላለፍ ላይ የሚያመጣው ለውጥ ይኖራል ወይ የምለውን ምን ይለውጣል መሬት ላይ የምለውን ነገር ካየን እንግዲህ ስርዓቱ እኔ በአጭሩ ማስቀመጥ ነው የሚያስፈልገው። ስርዓቱ ኦልሞስት እንደማይሳካ አውቋል። በዚህ መንገድ እንደማይቻል አውቋል። እንግዲህ ይሄን በአንድ ወር ተግባራዊ አደርጋለሁ ያለውን ከሶማሊላንድ ጋር የተፈራረመው ስምምነት በአንድ ወር ውስጥ ነው በሰላሳ ቀን ውስጥ የኢትዮጵያ የባህር በር ባለቤት ሆና እንትን ትረከባለች ነው። ባህር በሩን ርክብ ትፈጽም ነው። በዚያ ሰሞን የነበሩን እንቅስቃሴ ስናይም የሶማሊላንድ እና የኢትዮጵያ የጋራ የቴክኒክ ኮሚቴ እንቅስቃሴ የሚመስል ራሱ መሬት ላይ ሰራዊቶች ማንቀሳቀስ እዛ ሶማሊላንድ ቴክኒካል ግሩፕ ልኮ ራሱ ይሄ ቦታ ነው ይዛ ጋ ነው ቦታው ምናምን እየተባለ ስነገር የነበረበት አግባብ ነው የነበረው። ነገር ግን ይሄ እንደማይሆን እሱም አሁን ዘጠነኛ ወር እየገባ ነው፣ ሴፕተምበር እየገባ ነው። እንደማይሆን ራሱ ማውቆታል። አይችልም። በቃ በአጭር ቋንቋ የማይቻል ነገር ነው፣ የማይሆን ነገር ነው። ገብቶበታል፣ ግን አይሆንም። ግን አውቆታል። ግን አሁንም ማደናገር መቀጠል ይፈልጋል። አይተውም፣ ትቻለሁ ብሎ አይናገርም። ነገር ግን አሁን ቱርክ የያዘችው አግባብ ሶስተኛ ዙርም ጠርታ በዘዴ ከዛ እንዲወጣ አሁን ከገባበት መቀመቅ የዲፕሎማሲ መቀመቅ እፍረት ያለ እፍረት እንዲወጣ መውጫ ቀዳዳ እያበጁለት ነው። አማራጭ ወደብ ሰጠን ሆበዮ የሚባል ለዚህ እቺ መውጫ ቀዳዳ ትሁን ከዚህ ስምምነት የመውጫ ቀዳዳ እየተባለ ይሄ ነው። ይሄን ሊቀበል ከቻለ ስምምነቱን ከተወ ለአንድ ጋር የገባው ስምምነት ከተወ እና ይሄንን ሆቢዮ የሚባለው ከሶማሊያ ጋር ተፈራረምኩኝ ሶማሊያ ፌደራል ሪፐብሊካ ስምምነት ፈጠርኩኝ እንትን አደረኩኝ ካለ ከተወ ብዙ ነገሮች ኦልሬዲ ተበላሽተዋል። ብዙ ሂደቶች ተበላሽተዋል። ይሄን መተው ብቻ አይደለም አሁን እንትን የሚፈጥረው ከዛ ከስምምነቱ በኋላ የተበላሹ ነገሮች አሉ እና እነኛ ወደ ቦታቸው መመለስ አንደኛ ኢትዮጵያና ሶማሊያ የነበራቸውን በጣም ጥሩ ወደ ጥሩ ደረጃ የመጣውን የመተጋገዝ የመተማመን እና በወታደራዊ በኢኮኖሚ በንግድ ጭምር እርስ በርስ የማስተሳሰር እና የጋራ ጥሩ ነገር የነበራቸው ኦልሬዲ እንትን ብሏል። ዳሜጅድ ነው። ይሄ ሰው ደግሞ ቅመኛ ስለሆነ
በሌላ መንገድ በሌላ ነገር አድርጌ ሶማሊያ ውስጥ ችግር ፈጥራለሁ የሚል አቋም ነው የሚይዘው። በሶማሊያ ግዛቶች መካከል እየገባ አንዱን ካንዱ ይያባላ ልክ ኢትዮጵያ እንደማያደርገው አንዱን ካንዱ ይያባላ እረፍት ነሰዋለው እንጂ እንደዚህም አልተውም የሚል አቋም ይዛ ጠቅላይ ሚኒስትሩ። ስለዚህ ኢንተርናሽናል ይጣራል። አሁን እነ ጁባላንድ የሚባሉ እነ ሌሎች ፑንትላንድ የሚባሉት አዲስ አበባ እየጠራ ከነሱ ጋር ስምምነት አይደለም ስብሰባ እየጠራ ለፎቶሾው ያሳያቸዋል ይዛ ያጣላቸዋል። ስለዚህ በዛ መንገድ መበጥበጥ ይቀጥላል የውስጥ ጉዳይ ማለት ነው። ከዛ እንኳን ቢወጣ ማለት ከሶማሊላንድም ጋር መቃቃር ውስጥ ይገባል። ሪኮግኒሽን መስጠት አይችልም። መቃቃር ይፈጠራል። አደገኛ መቃቃር ይፈጠራል። ለኢዛ ለምኖር ኢትዮጵያውያንም አደገኛ ሁኔታ ይፈጠራል። ስለዚህ እነ ግብጽ ኦሬዲ እዚህ ጋር ገብተዋል። ግብጽ ኦሬዲ ስምምነት ተፈራርማለች። ግብጽ ኦሬዲ ስምምነት ተፈራርመችው ወደ ኋላ አይመለስም። ዲፌንስ ይዞ ይቀጥላሉ ማለት ነው። ሶማሊያና ግብጽ ኤርትራና እንትን ሰላም ጊዜ ነው። ለአሁን እኮ በግዴታ አይደለም፣ በሰላም ጊዜ ሄደ ሌላ ንውጋ አይደለም እኮ የመከላከል ነው። እርስ በርስ አደጋ ሲደርስ በጋራ አንዱ ላይ የመጣውን አደጋ በጋራ የመከላከል ስምምነት ነው። ስለዚህ አደጋው አሁን ላይ ኖር ይችላል፣ ነገም ሲመጣ ይሰራል ማለት ነው። እነኛ ሀገሮች የሚፈራረሙ ስምምነትና በዛ መንገድ አስተላለፉን አይቀይርም። እሱ ቢተውም ራሱ ማለት ነው የሁለቱን አስተላለፍ አይቀይርም። አሁን ከ አፍሪካ ህብረት ጋር አያይዞ ለምሳሌ የሚያነሳው ግብጽ የኢትዮጵያ ታሪካዊ ጠላት ናት። የስ ታሪካዊ ጠላት ናት። እሱ እዛ ካይሮ ሄዶ ወላሂ ባይል ኖሮ ትክክል ነው፣ ወላሂ ጥቅማችን አልጎዳም ብሎ ባይናገር ኖሮ ትክክል ነው። ግን ታሪካዊ ጠላት ናት። እሱ ይህን ስላላወቀ ሊሆን ይችላል ሄዶ የሀገርን ጥቅም እንደዛ በማያውቀው ቋንቋ ቃል የገባውና የሸጠው አንድ። አሁን በአፍሪካ ህብረት ውስጥ የአፍሪካ ህብረት ባለፈው 2022 ላይ አሁን ያለው የሰላም አስከባሪ ኃይል በሌላ ኃይል እንዲቀየር ማለት በሽግግር ስሙ ቀይሯል ራሱ እና ይሄ ኮዛል ለተባበሩት መንግስታት ቀርቦ ጸድቋል 2022 ላይ ማለት ነው። እና አሁን የትራንዚሽን የማድረግ ሂደቱ ነው ዴድላይን ያለው ትራንዚሽን የማድረግ ሂደቱ ነው። ይሄ ነገር እኮ የኢትዮጵያም መከላከያ ሰራዊት እንደ ሰላም አስከባሪ የሚቀጥልበት እድል ነበር። ዛሽ ነው 2022 ላይ የተወሰነ ጉዳይ ነው ሽግግር ለማድረግ። ቀድሞ የነበረው አሚሶም የሚባለው ሀይ ከአሚሶም ወደ አቴምስ የሚባል ስያሜውን ቀይሮ ማንዴቱን ቀይሮ ነው የመጣው። አሁን ወታደሮች፣ መከላከያ፣ ሲቪሊያን እና ፖሊሶች ያሉበት ሀይል ጥምር ኃይል እንዲገባ ነው ከየሀገሩ የሚመጣው ኃይል ይሄን የያዘ ነው እንዲገባ የሚፈልገው በአሁኑ ኃይል ማለት ነው። በፊቱ መከላከያዎች ብቻ ናቸው፣ የየሀገሩ መከላከያ ሰራዊት ነው። ሶ በዚህ ኃይል ውስጥ እኮ የኢትዮጵያ ሰራዊት የነበረው እሱ መሀል ላይ ገብቶ ይሄ ሶማሌላንድ ጋር የሚባለውን የማይረባ አግሪመንት የማይረባ ምናባዊ ስምምነት የሚባለውን ነገር ባይፈራረም ኖሮ ድንገቴ በድንገት ዘሎ ይህም ባያደረግ ኖሮ ምንም እኮ ኢትዮጵያን እንትን የሚነካ አልነበረ። መተማመን ነበረ፣ የኢትዮጵያ ሰራዊት ይቀጥል ነበረ። ያምኑታል እኮ ሶማሌዎች ይፈልጉታል። እሱ እንዲህ በማድረጉ ነው አሁን ታዲያ ህዳ ለእንትን ያመለከተች ለአፍሪካ ህብረትም አመልክታ የኢትዮጵያ ሰራዊት ይውጣልኝ፣ ለተባበሩት መንግስታትም አመልክታ የኢትዮጵያ ሰራዊት ይውጣልኝ ብላ ያመለከተች። ሶማሊያ ማመልከት መብት አላት። ምክንያቱም ማንኛውም የሰላም አስከባሪ ሰራዊት ውጤታማነት የሚመሰረተው በሆስት ካንትሪ በተቀባዩ ሀገር ፍላጎት ላይ ነው የሚመሰረተው፣ ትብብር ላይ ነው የሚመሰረተው። ያ ሀገር ያልፈለገውን ሌላ ሀገር የግዴታ የክልል ውሰድ ማለት የተባበሩት መንግስታትም ሊገፋበት አይችልም፣ አፍሪካ ህብረትም ሊገፋበት አይችልም። ስለዚህ የሶማሊያ ፍላጎት ነው ወሳኝ እዚህ ጋር ማለት ነው። አሁን እዚህ ጋር በሰላም አስከባሪ ስምሪት ሂደት አወሳሰን ሂደት ማን ይሰማራ ከየት ሀገር ይምጡ የሚለው ወሰን የጎረቤት ሀገራት ፍላጎት ከግምት ውስጥ ይግባ የሚለው ነገር እስካሁን ድረስ የተባለ ነገር ምን ያሰማው እስካሁን ድረስ የጎረቤት ሀገራት ፍላጎት በግራ ያለው በቀኝ ያለው ጎረቤት ሀገራት በሰሜን ያለው ወይስ በደቡብ ያለው ጎረቤት ሀገር ያ አንዱ ነው ወይስ ሁሉ የትኛው ነው ፍላጎት ከግምት የሚገባ? ይሄ እስካሁን ድረስ ተሞክሮ የለም። አንድ ጎረቤት ሀገር የከለጦር ከነጋ እኔ ከክለጋ ስምምነት ስለሌለኝ
እኔ ከለጋ ወዳጅነት ስለለለኝ የዚህ ሀገር ጦር ጎረቤት ላይ አይግባብኝ ብሎ ያቀረበበት በታሪክ እንግዲህ የመጀመሪያው ነው። እንግዲህ አዲስ ነገር ነው ኢንትሮዱስ የሚያደርገው ብልጽግናው። ሶ ይሄ ከሆነ ደግሞ ማቆሚያ ቤት ጋር ነው። በሁሉም ሀገሮች ይሄ ተለምዶ ከተወሰደ እንዴት ይወሰናል? እንዴትስ ወሰነ? የኢትዮጵያ ኢንተርኔት እንዴት ነው ይሄ? ይቅርታ ግን ያዕቆብ እዚህ ጋር ለመጠየቅ እንፈልገው አሁን ለምሳሌ ራሻ ከዩክሬን ከኔቶ ከተባበሩት ከኔቶ ከአውሮፓ የጥምር ጦሮች ጋር ስምምነት አድርጋ ትችላለች አይደል? ለሉዓላዊ ሀገር ግን ይሄ ሉዓላዊ አንድነቴ ላይ ብሔራዊ አንድነት ሉዓላዊ አንድነቴ ላይ የተቃጣ አደጋ ነው በሚል ነው አይደለ ወደዚህ እንትን ውስጥ የገባችው። ሌላም ደግሞ ለምሳሌ ኮሪያና አሜሪካ ሳውዝ ኮሪያና አሜሪካ የተለያየ የጦር ልምምድ ሲያደርጉ ይሄ የኛ ሉዓላዊ አንድነት ላይ የተቃጣ ነው በሚል እነ ሰሜን ኮሪያም የሚያቀርቡት አለ። ሌላ ታይዋን እና ሌሎች አድርጉ እንደዚህ አይነት ቅሬታዎች የሚነሳበት አግባብ የለም። ለምን የአንድ ሀገር ጥምረት የአንተ በተዘዋዋሪ አንተ ላይ ሁለተኛውን ሀገር ለማጥቃት ያለመ ወይም ደግሞ እሱን ለመከላከል ለማጥቃት የተደረገ ግንኙነት እኮ ሌላ ሚሊተሪ ወዳጅነት ግንኙነት ወይም ስልጠና ልምምድ የተለያዩ ሀገሮች ይህንን ሲቃወሙ አይታይም? ኦኬ እሺ። ወንድ የምትለው ሁለት ነገሮች ናቸው እዚህ ውስጥ ያሉት። አሁን አንተ ካቀረብከው ነገር ውስጥ ሁለት ነገር ነው ያለው። አንደኛው ጥምር ጦር የጋራ ልምምድን ያካተተ የሁለት ሀገራት መካከል ያለ ስምምነት ነው። ሁለቱም በሶስቱም ሀገሮች መካከል የጋራ ፍላጎት ኖራቸው የጋራ ለክ አሁን ለምሳሌ ቱርክ እንበልና ኤርትራ፣ ግብጽና ሶማሊያ አንድ ላይ ቢፈራረሙ የጋራ የጥምር ጦር እንዲኖራቸው የጋራ ልምምድ እናደርግ ብሎ ይሄ አንድ ነገር ነው። ይሄን ሊያደርጉ ይችላሉ። ኢትዮጵያ ለምሳሌ ይወዳኛል ብላ ቅሬታ ማቅረብ ትችላለች። በበኩሏ ደግሞ ሌሎች አጋሮችን እንደዚህ ይዛ ተመጣጣኝ የሆነ እርምጃ መውሰድም ትችላለች። እንደዛ ነው። ይሄ የተለየ ጉዳይ ነው ማለት ነው። ይሄ ጥምር ጦር በራሽያ በዩክሬን አካባቢ የሚታየው የተባበሩት መንግስታት የሰላም አስከባሪ አለ። ያኛው ሚሽኑ ቶታል የተለየ ጉዳይ ነው። ሚሽኑ ማለት ነው የተለየ ጉዳይ ነው። አፍሪካ ህብረት የሰላም አስከባሪ ጉዳይ ነው። ሰላም አስከባሪ ማንዴት አለ። ያወሳሰን ሂደቱም አሁን እኮ ለምሳሌ አሁን ለአፍሪካ ህብረት ነው ኢትዮጵያ እንትን እያለች ያለችው አይደል እንዴ? እነን ያገለለ ነው ያለችው አይደል? ወይ ከዚህ ከቀደመው ከነበረው አሰራር ምን የተለየ ነገር ተፈጠረ? የአፍሪካ ህብረት የሶማሊያን ጥያቄ ሲቀበል ሲያስተናግድ ምን የተለየ ፕሮሲጀር ተከትሎ ነው? ከድሮ ከተለየ ማለት ነው። የተለየ ፕሮሲጀር አልተከተለም። የተባበሩት መንግስታትም ይሄንን ሲያጸድቅ የተለየ ፕሮሲጀር አልተከተለም። ሶ ከድሮ የተለየ አሰራር አልነበረም። የተለየ አሰራር ባለበት ደግሞ ኢትዮጵያ ይሄንን አገለለች መግባት ነበረበት። ድሮ ያልነበረ አሰራር ለምሳሌ ጎረቤት ሀገሮችን ማማከር የሚል አሰራር ከነበረ የወታደር ሰላም አስከባሪ ሰራዊትን የሚቀበለው ሀገር ጎረቤቶቹን ማወያየት ለምሳሌ ቅድም እንዳልኩት ጅቡቲ ነው ማወያየት ያለባቸው፣ ኬንያ ነው ማወያየት ያለባቸው፣ ኢትዮጵያ ነው ማወያየት ያለባቸው ወይስ ሶስቱንም ነው? ሶስቱ የተለያየ አቋም ካላቸው እንዴት ይስተናገዳል? በቀጠናው ያለው አልኩ እኮ እንዴት ነው ህጉ ምን ይላል ነው አሰራሩ ምን ይላል? ከዚህ በፊት የነበረው አሰራር ልምዱ ሰይንጋቸው ይጠየቃል። የሀገሪቷ መምረጥ መጠየቅ ዩጣሊን ማለት መብት እንዳላት አመኔታ ባታች ጊዜ ዩጣሊን ብላ መብት እንዳላት ሁሉ የመምረጥም መብት አላት። ስትመርጥ ደግሞ በቀጠና ያሉ ጎረቤት ሀገሮች በዛ ላይ ሰይንጋቸው ይጠየቃል። እነሱም እኮ የጋራንት እኮ ነው ሰላም ማለት ነው አካባቢ ላይ ያሉት። ይሄው ወንድ እኔ ማለት አሰራሩ
the consent of the host nation የተቀባዩ ሀገር consent መሰረታዊ ጉዳይ ነው ይጠይቃል እሱ ገዢው ሱን ከዛ ውጪ የጎረቤት ሀገራት ፍላጎት እና የነሱ consent ይጠይቃል ይምል በርግጥ እኔ አላየሁም ምናልባት ሳላይ ወጭም ነው ማለት ነው እንደዚህ አይነት ተመክሮ ሶ ይሄ ባልነበረበት እንደዚህ አይነት ተመክሮ በሌለበት ኢትዮጵያ እነን ያገለለኝ አልተጠየቅኩም ጅቡቲ ስለምን ኮምፕሌን አላደረገች why not ኬንያ ለምን ኮምፕሌን አላደረገች የሚጠይቁ ከሆነ እነሱ ለብቻ ተጠይቀው ነበር ወይ ነው ኬንያና ጅቡቲ ለብቻቸው ተጠይቀው ኢትዮጵያ ብቻ ሳትጠይቀረች ነው ወይ ነው አንድ ይሄ ነገር ነው መለስ ያለበት ማለት ነው ይሄ ካለ ይሄ ፕሮሲጀር ካለ ግን ይሄ ፕሮሲጀር ኖርማሊ የለም ምንድነው የሚደረገው አሁን ይሄ እዚህ ጋር ሌላ ነገር አለ ሶማሊያ ውስጥ የሚሰማራ ሰራዊት ኢትዮጵያ ከሆነ ሶማሊያ የገባችው ለሶማሊያ ሰላም ብቻ አይደለም ኢትዮጵያ ሶማሊያ ውስጥ የገባችው እዛ ቆየችው ለሶማሊያ ሰላም አይደለም ፕራይመርሊ ለራሷ ሰላም ፕራይመርሊ በቀዳሚነት ለራሷ ሰላም ነው አይደል ሶ አሁን ውጪ ተባለች አይደለም በተሳሳተ ዲፕሎማሲ መሰረት እየተገፋች ነው ተቋማዊ አሰራር መጣ ሶማሊያ በተቋማዊ አሰራር ሄዳ በአፍሪካ ህብረት በኩል በዩኤን በኩል ሄዳ ሌሎች ደግሞ አላያንስ አጋሪነትን በመፍጠር በዙሪያ ከበባ በኢትዮጵያ ላይ ከበባ መፈጸም በተቋማዊ አሰራር ነው እየገፋች ያለው አሁን ሳንወድ በግድ ነው እየወጣን ያለው አሁን ስጋት አለብን ላል ስጋት አለብን ይያልን ነው ተገለለናል ይያል ነው ባለለ አሰራር ማለት ነው ባልነበረ አሰራር ከሲት ከዲሲዥን ተገለልን ይያል ነው አሁን መገለላችንን ለማስተናገድ እኮ ማቀፍ ያስፈልጋል የህግ ማቀፍ ያሰራር ማቀፍ ያስፈልጋል ይሄ የለም ይሄ በለለበት ኢትዮጵያ አሁን ምንድነው የሚሆነው ነው ምንድነው የሚሆነው ፎር ኤግዛምፕል እንበልና ግዴታ ነው ዲሰምበር ይመጣል አሁን ቅርብ ነው ዲሰምበር ይመጣል ዲሰምበር ሲመጣ ታህሳስ ማለት ነው ሰራዊት ይወጣል የግብጽ እንትን ይገባል የጅቡቲም ይገባል አፍሪካ ህብረት ስር ማለት ነው ያኛው እኮ የጦር ቤዙ የነሱ ስምምነት ለብቻ ነው የሁለቱ ሀገራት ማለት ነው ሁለት ነው ለብቻ ነው ያለው እሱ የግብጽ ሰራዊት ውስጥ የግብጽ ወታደራዊ ደህንነቶችም ይገባል የደህንነት ሰራተኞች አብሮ ይገባል በኢትዮጵያ ጥቅም ላይ የሚረማመዱ ማለት ነው ኢትዮጵያ ላይ ስራ የሚሰሩ ይገባሉ አብሮ ብዙ ነገሮች አብሮ ተሰራለች ግብጽ ይሄ በሆነበት ሁኔታ እንበልና ግብጽ ገባች ኢትዮጵያ ወጣ እንበልና then ከግብጽ ከእንትን ተነስተው ለምሳሌ ከአልሸባብ እንግዲህ አልሸባብ ሊሆን ይችላል ሌላ ኃይልም ሊሆን ይችላል ከሶማሊያ ተነስቶ ኢትዮጵያ ውስጥ ጥቃት ቢያደርስ ድንበር ላይ እንበልና ጥቃት ቢያደርስ ኢትዮጵያ ቀደም በውጭ ጉዳይ መግለጫው ላይ ተባለው ኢትዮጵያ ዝም ብላ አታይም ከላከላለሽ ነው አይደል ዝም ብላ አታይም ትከላከላለሽ ታጠቃለሽ ነው አይደል ገብታ ነው የምትታጠቀው ወይስ የት ጋር ሆነ ነው የምትታጠቀው የምትከላከለው ከወጣች በኋላ አሁን ገብታ ከሆነ ከገባች የትኛው ወዴት እንደዳለን ለመከላከል ብላ ማለት ነው አይበለውና ይሁን አንድ ኃይል አልሸባብ ሊሆን ይችላል ሌላም ሊሆን ይችላል ኢትዮጵያ መጥቶ ቢያጠቃ ኢትዮጵያ ሄደ ለመከላከል ትሄዳለች ድንበር ገፋ ባደረገች ጊዜ ኢትዮጵያና ማለት ሶማሊያና ግብጽ ተፈራረሙት የሰራ የዲፌንስ ፓክት አለ አሁን የጋራ ዲፌንስ ፓክት አለ ፓክት አክቲቬትድ ሊሆን ይችላል ሶማሊያ ኦሬዲ ሄው ተደፍር ያለው ማለት ይጀምራለች አይደል ባልተፈቀደላት ኢትዮጵያ ገባች ነው አይደል ያ እንትን ያነ መስራት ይጀምራል ማለት ስለዚህ እንዲህ አይነት አጣብቀኝ ውስጥ ነው ይሄ ስርዓት የገባው እንዲህ አይነት አጣብቀኝ ነውና እኔ መጀመሪያም እንትን ማለት አልነበረበትም ብዬ አስባለሁ እንዲህ አይነት ነገር እንዲህ አይነት ዲፕሎማሲ ቀውስ ውስጥ ይሄ ነገር ሁሉ የተፈጠረው ምንድነው ይሄ ነገር ሁሉ የተፈጠረው እናስታውሰው ጠቅላይ ሚኒስትሩ ካላችሁ የንግስና ፐርሰናል ኢምፐረር the greatest emperor in the whole of Africa የሚል ቅዠት ስላላቸው እንጂ ሌላ የሀገራዊ ጉዳይና ጥቅም ኖሮ ሳይሆን ፐርሰናል ሞቲቭ ነው
ፐርሰናል የግል ሞቲቭ ነው የባህር በርን ባለው ጉዳይ ይሄን ሆኖ ወደብ እኛ ወደብ እኮ እየተጠቀምን ነበር አይደል እንዴ ስለዚህ የነገሩ ኦሪጅ ዘፍጥረት ያለው አንደኛ የሰውየው ግላዊ ምኞት ውስጥ ነው ሁለተኛ ተቋማዊ ያልሆነ የብልጽግና ዲፕሎማሲያዊ ስራ ውስጥ ነው ተቋማዊ ያልሆነ ውስጥ ጦር ባለፈው ለምሳሌ እንበልና ዓለም እኮ ደንግጧል አይደል እንዴ the whole world እኛ ብቻ አይደለንም the whole world was shocked እሱ ንግግር ባደረገ ጊዜ ምንድን ሶማሌ ያለው ሶማሊያ ያለው ህንድ ውቅያኖስና ገልፍ ኦፍ ኤደን እየተጠቀመ ይሄን ያህል ባህር በር እየተጠቀመ ኢትዮጵያ ያለው ሶማሌ ለምን የባህር በር ያጣል የሚል ንግግር ምን ማለት ነው? እሱን ብቻ ወስደ ማለት ነው። ምን ማለት ነው? እዚህ ያለው ሶማሌ ወደዛ ሄድ ማለት ነው? እናደባልቅ ማለት ነው? ምን ማለት ነው? ኢትዮጵያ ሶማሌው ለምን እዚህ ጋር ይቀመጣል? እዛ ተቀላቅሎ ባህር በር ይጠቀም ማለት ነው? ምን ማለት ነው? ይሄኛው ሶማሌ ለምን የባህር በር ያጣል? አፋር ያለው ኢትዮጵያ ውስጥ ያለው አፋር የባህር በር የለውም። ኤርትራ ያለው አፋር ግን የባህር በር አለው። የለያቻቸው ቀጭን መስመር ናት። ለምን ኢትዮጵያ ውስጥ ያለው አፋር የባህር በር የሚያጣው ስትል what does it mean? ምን ማለት ነው? ሎጂክ ስትረጉሙ ማለት ነው። እዚህ ያለው አፋር ከዛኛው ጋር ይቀላቀል ማለት ነው? ድንበሩ ይጥፋ ማለት ነው? ይሄ ኮሮ ትርጉም አይደል እንዴ? ጋምቤላ ያለው አኝዋክ ናንዌር ደቡብ ሱዳን ያለው አንዌርና አኝዋክ እኮ ነዳጅ ይጠቀማል አይደል እንዴ? አምፕል ወይላል። እዚህ ያለው ጋምቤላና እዚህ ያለው አኝዋክና ናንዌር ለምን ነዳጅ ያጣሉ ለምን ነው? ይሄ ይወስደናል አይደል እንዴ? ምክንያቱም ባህር በር ብቻ አይደለም ሀብት። እያንዳንዱን ሀብት እንደዚህ በዚህ ሎጂክ በሰውየው በጠቅላይ ሚኒስትሩ ሎጂክ ከወሰድን ኢት ኢዝ አ ባንዶ ቦክስ ማለቅ የሌለው በአፍሪካ ማቆም የሌለው ማለት ነው። ለዛ ነው ዓለም ሁሉ የደነገጠው። ኬንያም እዚህ ያለው ኦሮሞ የሚኖርበት ግዛቶች አሉ አይደል እንዴ? ኦሮሞ የሚኖርበት 3 ግዛት እኮ ነው ያለው በስፋት። ኬንያም እኮ የዚህን ንግግር ሎጂክ አጥንታ እሱ ያኔ እንትኑን አልጠቀሰም ባይዘው ኦሮሞ ብሎ አልጠቀሰም ዘሎታል። ግን ወደ ሁሉም መተርጎም ይችላል። ሶ ይሄንን አይታ ኬንያ እኮ የሶቨሬኒቲ ፓክት ከሱ ጋር ተፈራርማለች። አስታውሳለህ ባለፈው ጠርተው እሱ ስቴት ቪዚት ብሎ እንትን ስላለ አይደለ? አላማው ይሄ አይደለም፣ ስቴት ቪዚት ነገር አይደለም። እጁን ማሰር ነው የተሰራ ያንዱ ለነገር ማለት ነው። ሶ ነገሩ ሁሉ መነሻ ይሄ የሰውየው የቅዠት የእንትን ጉዳይ ስለሆነ ከዛሁን እንዴት ይወጣል የሚለው ነገር በጣም አሳሳቢ ነው የሚሆነውና አሁን አንተ እዚህ ጋር በዲፕሎማሲ አሁን ለምሳሌ ግብጽ ሶማሊያ ላይ ልትመጣ ነውና እኔ ስጋት ስላለኝ ብለህ ስትናገር እኮ አሁንም ሌላ ስህተት ነው ማለት ነው። ስህተት በስህተት ማረም ያሰጋ ለምንድን ነው እንደዛ የሚለው ያሰጋ ለምለው ማለት ነው። because እኔ ወዳጅ ነኝ የሀገራት ወዳጅ ነኝ ብለህ ነው መነሳት ያለብህ አይደል እንዴ? ወዳጅነት ማለት እንጂ እክለ ጠላቴ ነው ብለህ ዲክሌር ስታረግ ኦሬዲ ጥቃት እኮ ነው እንትን ያረግ ዲፕሎማቲካል አሁንም እየተጋለጥክ ነው። እክለ ጠላቴ ነው እኔ ሰፈር እንዳይጠጋ የአፍሪካ መቀመጫ ሆነህ እያለ ማለት ነው። ሶ እንደዚህ አይነት እንትኖች ናቸው መጀመሪያም የተገባበት ስህተት የዲፕሎማሲ ስህተት ነው ይሄን ያመጣውና እኔ ያዕቆብ ነው ወንድማገኝ አሁን ወንድማገኝ ዳንሳም ጥያቄ ያዕቆብም መረጃ ምናልባት ስለሌለው ይመስለኛል ያለፈው ጉዳይ አለ። የሰላም ማስከበር ኃይልን ከማስፈር ጋር በተያያዘ በምን አይነት መልኩ ነው የሚሰፈረው አንድ ሀገር ላይ የሚለው በተባበሩት መንግስታት ሰላም ማስከበር ኃይል መሪ የተቀመጠ ጉዳይ አለ። የምናልባት ስክሪን ላይ የተቀመጠው የሚታያችሁ ከሆነ ይሄው መመሪያ ነው። ስምምነት ሲኖር ነው ይላል። consent of the parties ይላል። አንቀጽ አንድ ላይ የሚገኘው consent of the ግጭቱ ያለባቸው አካባቢዎች ሊሆኑ ይችላሉ፣ ወይንም የሰላም ማስከበር ኃይሉ ይስፈር ብሎ ጥያቄ ያቀረቡ አካላትም ሊሆኑ ይችላሉ። በነዛ ስምምነት ብቻ የሚደረግ ነው ይላል። እንደውም በእንግሊዝኛ ጻፈውን ለማንበብ ያህል በዚሁ አንቀጽ አንድ consent of the parties የሚለው UN peacekeeping operations are the consent of the main
parties to the conflict. This requires a commitment by the parties to a political process. Their acceptance of peacekeeping operation provides the UN with the necessary freedom of action, both political and physical, to carry out its mandate task. Silal. ስለዚህ እዚህ ጋር አንድ ወሳኝ የሆነ ነገር የተቀመጠው ምንድን ነው? UN peacekeeping operations are deployed with the consent of the main parties to the conflict. አሁን እዚህ ጋር main party ማን ነው የሚለውን ነው መለየት ያለብን። አሁን ኢትዮጵያ ካለኔ ፈቃድ የሌላ ሀገር ሰራዊት ሶማሊያ ውስጥ መስፈር የለበትም አለበትም የሚለውን ፈቃድ የመስጠትም የመከልከልም ስልጣን አላት ወይ መብት አላት ወይ የሚለውን ነገር አያይዘን ማየት የምንችለው ከዚህ ጋር ተያይዞ ነው። አሁን እንግዲህ ሶማሊያ ውስጥ የሰላም ማስከበር ኃይል የአፍሪካም ሊሆን ይችላል የተባበሩት መንግስታትም ድርጅት ሊሆን ይችላል የመስፈር ጥያቄ ሊታቀርብ የምትችለው ሶማሊያን ብቻ ነች። ከዛ በተጨማሪ አፍሪካ ህብረትን በራሱ ሊያቀርብ ይችላል። አፍሪካ ህብረት ይጋድም ሊያቀርቡ ይችላሉ። ያው የቀጠናው ሀገራትም ስለሆኑ የአህጉሩ ሀገራትም ስለሆኑ ወይንም አህጉሩ ተወካይም ስለሆነ አፍሪካ ህብረትም ይጋድም ለተባበሩት መንግስታት ድርጅት ሊያቀርብ ይችላል። ሳያቀርቡም ግን የተባበሩት መንግስታት ድርጅት የሰላም ማስከበር ወይንም የሰላም አስከባሪ ኃይል መርህን በተከተለ መልኩ አፍሪካ ህብረትን በራሱ ሊያሰፍር የሚችልበት ሁኔታ አለ። ነገር ግን ትልቁና መሰረታዊ ነገር ሜይን የሚባሉ ሀገራት አሉ ወይንም ባለድርሻ አካላት ባለ ጉዳይ የተባሉ አካላት አሉ። እነዚህ ማን ናቸው የሚለው ነው መለየት የሚያስፈልገው። አሁን ሶማሊያ ሆኖ ለምሳሌ ከሶማሊያና ከኢትዮጵያ ጋር ግጭት ቢኖር ሁለቱ ባለቤት ይሆናሉ። ኢትዮጵያም የግጭቱ አካል ነች፣ ሶማሊያም የግጭቱ አካል ነች። ስለዚህ በድንበር አካባቢያችን ባላችን ሰላም አስከባሪ ኃይል ይስፈር የሚል ጥያቄ ሊያቀርቡ ይችላሉ በጋራ። ግብጽና ኢትዮጵያን በተመሳሳይ መልኩ፣ ኬንያና ኢትዮጵያን በተመሳሳይ መልኩ የጋራ ጉዳይ ከሆነ ሊያቀርቡ ይችላሉ። አሁን ግን የሶማሌ ለብቻ ሶማሊያ ብቻዋን ባለቤት የምትሆንበት፣ ሌላው ግን በተዘዋዋሪ ተጠቂ ሊሆን ይችላል አደጋ ሊደርስብኝ ይችላል ብሎ የሚያስብበት የግሏ የብቻዋ ጉዳይ ነው። ስለዚህ እዚህ ጋር ጥያቄ ሊታቀርብም የምትችለው ሰላም አስከባሪ ኃይል ሊያሰፍር የሚችል ኃላፊነትና ስልጣን ካለው አካል ጋር መግባባትን መስማማትን የምትችለው ሶማሌና ሶማሊያ ብቻ ነች። ስለዚህ ኢትዮጵያ ሊያነጋግሩኝ ይገባል ስለሚሰፍሩ ሰራዊቶች የየት ሀገር ማን ሀገር ናቸው፣ ማን ነው የሚያሰፍራቸው፣ ማን ነው የሚያመጣቸው፣ ምን ያህል ነው የሚለውን መወሰን የምትችልበት ምንም አይነት ስልጣን የለም። እዚህ ጋር እንደሚያሳየው ከሆነ ማለት ነው። ምክንያቱም ቀጥተኛ እና የምትባል ባለቤት አይደለችም፣ ይሄ መመሪያ እንደሚያሳየው። ስለዚህ የቅድሙ ጥያቄያችሁ በዚህ ይመለሳል ብዬ አምናለሁ። ይሄን ለማንሳት ነው ያቆብ እንትን አለ ታጂው ልክ ነህ። ግን ምን አለ መሰለህ consent of the parties to the conflict አይደለ? consent of the parties to the conflict ማለት ሁለት የተጋጩ አካላት ለማለት ነው። ሁለት አገሮች ከተጋጩ በሁለት አገሮች መካከል ነው የሚሆነው። እዛው አንድ አገር ውስጥ ሁለት የተጋጩ ኃይሎች ሆኖ ዝነኛ ሁለት ኃይሎች መካከል ነው። ስለዚህ እዛ ጋር አሁን አድማጭ ተመልካችን እንትን እንዳይል parties የተባለው conflict parties ናቸው እንጂ እነኛ አሁን ስቴክሆልደሮች ናቸው የሚባሉት ሌሎቹ ማለት ነው። ኮንፍሊክት ፓርቲ ሳይሆኑ ስቴክሆልደሮች ናቸው። ለምሳሌ እነ ኢጋድ፣ ኤዩ፣ ዩኤን እንደዛ ሊሆኑ ይችላሉ። በዛ ደረጃ የምታይ ኮንሰንቱ ሜይን ኮንሰንት የሁለቱ ፓርቲዎች ናቸው። ስፔሻሊ ሆስት ኔሽን ነው እንጂ አሁን ኢትዮጵያ እዚህ ጋር እንትን የላትም፣ ሮል የላትም። የመጠየቅ ማለት ተሞክሮ የለም ነው እያልኩ ያለው እስካሁን ድረስ አልታየም። የጎረቤት ሀገሮች ቢኮዝ ፕራዮሪታይዝ የምናደርገው የኬንያን ኢንትረስት ነው ወይስ የኢትዮጵያን ኢንትረስት ነው? አሁን በሶማሌ እንትን ዲፕሎይ ለማድረግ ኬንያ ለምሳሌ ተቃራኒ ኢንትረስት ቢኖራት ከኢትዮጵያ ማለት ነው፣ ተቃራኒ ኢንትረስት ቢኖራት፣ ጅቡቲም ደግሞ ሌላ ኢንትረስት ቢኖራት ዊች ዋን ሻል ዊ ፕራዮሪታይዝ? ይሄ ጥያቄ ይፈጥራል። ሶ ይሄ አሰራር እስካሁን ድረስ እንግዲህ ተሞክሮ ስለማያውቅ ኮንሰንቱ የሶማሊያ ነው የሚሆነው ማለት ነው። አሰራሩ ይሄ ነው። ልክ አንተ ቅድም ያነበብከውን እኮ ትክክለኛ መሪሁ ይሄ ራሱ ነው ዩኤን ማለት ነው። ስለዚህ ከዚህ አንጻር ተረጎም ማለት ኮንፍሊክት ፓርቲስ የተባለው ግጭቱ ውስጥ ያሉ ኃይሎች አካላት ለማለት ነው እንጂ ሀገሮቹን አይደለም። ኢትዮጵያን እዛ ውስጥ የሚያስገባ ጉዳይ የለም ለማለት ነው።
እኔ እስከተረዳው ማለት ምክንያቱም እስችን እንትን አይቼ ነው ቀደም ቁራስ ዲፊኒሽናል አይቼ ነው ተረዳሁትና እቺን አርቲክል ማለት ነው ስለዚህ በዛ ብናየው ብዬ ነው ማስበው አንዴ መልካም ወንድማ ግን ታብሎ ነበርና ምናልባት ጥያቄ ማስተው ስለነበር ይሄን አንተል ቢያስባለው ወንድ ሰምታል አይደለ የሰማት ሰላም ማስከበር ኃይልን ከማስፈጋ ሚና ያለው ማን ነው በተለይ ሰምቻለሁ ኦኬ እሱ ከሰማ ጥሩ ነው ስለዚህ ከረብቻለሁ ቅሬታም በቀጥታ የሚመለከታት ሆኖ አይመስለኝም በኔ እምነት እዚህ መሪም ላይ ማየት የምንችለው የተባበሩት መንግስታት ድርጅት የሰላም ማስከበር ኃይል ከማስፈር ጋር በተያያዘ ከጥፈኛ ጉዳዩ የሚመለከታቸው አካላት ብቻ ናቸው ከዩኤንም ሊሆን ይችላል ከአፍሪካ ህብረትም ሊሆን ይችላል መነጋገር መግባባት በአካባቢያቸው የሚሰራውን ኃይል መወሰንም ጥያቄ ማቅረብም መቀበልም የሚችሉት ከጉዳዩ ጋር ቀጥተኛ ግንኙነት ያላቸው አካላት ናቸው ይላል በግጭቱ ዙሪያ ሁለት ወገኖች ሲስማሙ ሲግባቡ በእነሱ ሲደረግ ነው የሚለው ስለዚህ አሁን እዚህ ጋር ሶማሊያ ብቻዋን ጥያቄ ማቅረብም የምትችለው የሚሰፍረውም ሶማሊያ ግዛት ውስጥ ነው ስለዚህ ሶማሊያ ግዛት ውስጥ ሌላ ከሶማሊያ ጋር የተጋጨ አካል ኖሮ ይምጣ ይምጣ የሚለውን ጥያቄ ማንሳት የሚችል አካል ካለ ያለ ሊቀል ያቀርብ ይችላል ለምሳሌ ሶማሊላንድ ፑንትላንድ አሁን ከሶማሌ ሪፐብሊክ ጋር ባላቸው ግጭት ምክንያት የሰላም አስከባሪ ኃይሉ የአፍሪካ ህብረትም ሊሆን ይችላል የተባበሩት መንግስታት ድርጅትም ሊሆን ይችላል አይግባ የሚል ጥያቄ ሊያቀርቡ ይችላሉ እነዚህ በቀጥታ ከሶማሊያ ጋር ግንኙነት ያላቸው መወሰንም መከልከልም የመከልከል ጥያቄ የማቅረብም ቀጥተኛ የሆነ ግንኙነት ጉዳይ ያላቸው አካላት ናቸው ስለዚህ ሶማሊያና ፑንትላንድ ዛሬ ላይ ኢትዮጵያ ያቀረበችውን አይነት ጥያቄ ቢያቀርቡ ተቀባይነት ሊኖር ይችላል በዚህ በተባበሩት መንግስታት ድርጅት ሰላም የማስከበር ኃይል የማስፈር መመሪያ ጋር በተያያዘ ማለት ነው ስለዚህ ኢትዮጵያ የምታነሳቸው ልታነጋግሩኝ ይገባል ልታወያዩኝ ይገባል እኔ ሳላውቅ በክልሉ ወይንም በይችላሉ የምለው ምናልባት ፖለቲካሊ እነሱ የሚነጋገሩበት አግባብ ሊሆን ይችላል ፖለቲካሊ ተነጋግሮ ተግባብቶ ወደ ውሳኔ መምጣት የሚችሉበትም ሁኔታ ሊኖር ይችላል ግን ኦን ዘ ግራውንድ ዋይት ፔፐር ላይ ማየት የምንችለው ነገር ይሄው ነው ኢትዮጵያ ቀጥታ ፈቃድ የመስጠትም የመከልከልም የዚህ ሀገር ይግባ የዚህ ሀገር ይውጣ የማለትም ስልጣን የላትም መመሪያው አይፈቅምና ይሄን ነው ምለው ወንዴ ምናልባት መጨረሻ ላይ በዙሪያ የምትጨምረው ነገር ካለ ይሄን ንበልና የለተ ዝግጅት እንቆጣለን እሺ ምናልባት ግዜ ካለ ስልኩ እኔ የዩናይትድ ኔሽን የፒስኪፒንግ ፕሪንሲፕልም ያነበብኩን ይያለው ነገር ግን ሶማሌ ውስጥ እኛ የገባንበት መጀመሪያ በኢትዮጵያ ጠያቂነት ነው በኋላ ጉዳዩ በዩኤንና በአፍሪካ ህብረት ስር ሆኖ ወደ ሰላም ማስከበር እንትን የተቀየረው ኢትዮጵያ ሶማሊያ የገባችበት መሰረታዊው ዓላማ የራሷን ሉዓላዊ ደህንነት ከተቃጣባት አደጋ ለመጠበቅ ነው ሶማሊያ ውስጥ ያለው የሁለት እንትን ሳይሆን የዓለም አቀፍ የሽብር ቡድን ነው so ይሄ ኢትዮጵያ ላይ ቀጥታ ኢንተረስት አለው ማለት ነው ፍላጎት አለው ጥቃት እንትን እሱን ሰላም ለማስከበርና የመንግስት አስተዳደር ኃይልን ለማጠናከር ነው ተብሎ የተገባው መንግስት ራሱን አቅሙን እንዲችል እና የሽብር ቡድኑ ለማዳን እንጂ በሁለት ሀገር መሃል ግጭቶች በሁለት ሀገራት መሃል ለሁለት ሀገራት መሃል በተፈጠረ ግጭት አይደለም የተገባው ሶማሌ መንጀመርንሽው ሶ እዛ ሀገር ውስጥ ስጋት እንዳለባት ሀገር እንደ ጎረቤት ሀገር ድንበር እንደተቃረበ ከዛ በተጨማሪ ደግሞ ሰላም እንዳስከበረና በሰላም ማስከበር ሂደቱ ላይ እንደተሰማራ የቀጠናው ሰላምና መረጋጋት ደህንነትም እንደሚመለከታት ሀገር አንድ ሉዓላዊ ሀገር የሶማሌን ፍላጎት በኢትዮጵያ መወሰን አለበት ይላል አይደል የኢትዮጵያ ሶማሊያ የትኛው የላማ ኃይል አገሯ ላይ መጥቶ ገለተኛ ነው ለምታምነው ኃይል
መምረጥ ይችላልች ያም ነው የተደረገው ነገር ግን መጥቶ በሚሰፍረው በሰላም የሚሆን ቀድም እኔ አሁን ያሳውት ሁለት ጉዳይ ነው በሰላም ከዛው እጪ የተደረገ ታደረ እንቅስቃሴዎች ነው የሁለት ሀገራት ጥምረት ስፔሻሊ የተመለከትኩት የግብጽና የሶማሊያን ወታደራዊ ዲፕሎማሲያዊ ግንኙነት በተመለከተ ነው አሰሴም ታይም ደግሞ በሰላም ማስከበሩ ሂደት ከሆነም ድንበር ተጋሪ እንደሆነች እዛም ያሰጋው ኃይል እዛም ያለው ኃይል ኢትዮጵያ ለዋላይ በራይ ስጋት ሆኖ እንደዛ ከመግባቷም የተነሳ መጥቶ ያንን ሰላም በማስከበር ስም የመጣው ኃይል የኢትዮጵያ ብሔራዊ የኢትዮጵያ ሉዓላዊ አንድነት ላይ ስጋት ምንጭ ሊሆን የሚችል ወይንም ደግሞ ያንን ስጋት ሊከላከልላት ማይችል ከሆነ የሚፈልገው መረጋጋት ማስመጣ ከሆነ ዛኛ እዛ ሐሳብ ላይ ሰንጓ መሰማት አለበት ነው ማለት እንዴ አይነት ውሳኔዎች እንደቀጠናው አባል ሀገራት ይጠየቃሉ ወይንም ደግሞ ሐሳባቸውን የመግለጽ ያን ውሳኔው ላይ ተሳታፊ የመሆን እድል ይነፈጋሉ የሚል ማንኛውም ይደረገውን ወታደራዊ እንቅስቃሴ ከብሔራዊ ደህንነት አደጋ ስጋት ጋር ልታየው ልትቃወም ልትከታተል ትችላለች የሚል ነው ማለት ያንን ጉዳይ ለተለያዩ ዓለም አቀፍ ጉዳይ ስጋቷን መግለጽ ትችላለች የተለያዩ ሀገራት እያደረጉ ያሉ ከዛም ውጪ ራሳቸውን ጦር እያስጠጉ ምንም የተለያዩ ነገር እያደረጉ ያሉበት አግባብ ነው ያሉና ከዛ ሴንስ ነው ለማለት ፈልጌ ነው አመሰግናለሁ ወልማግን አመሰግናለሁ የእለቱን ዝግጅት እንግዲህ በዚህ እንኳቻለን የተወደዳችሁና የተከበራችሁ ተመልካቾቻችን እስከ ፍጻሜው ከኛ ጋር ስለቆያችሁ ከልብ እናመሰግናለን ሐሳብ አስተያየት ጥያቄና ጥቆማ ካላችሁ በውስጥ መስመር ጋር ላይ የደባለው ኢሜል አድራሻችን ቻናላችንን Subscribe Like Share አድርጉ እንዲሁም በቋሚነት አባል በመሆን በሱፐር ስቲከር ሱፐር ቻት እና ሱፐር ታንክስ ለተብረታቱንም እንደምትችሉ በዚህ አጋጣሚ ልንገልጽላችሁ እንወዳለን ዘውተርሽ መርታችሁ ወዳችሁ ስለምትከታተሉን ከልብ እናመሰግናለን የዛሬው ዝግጅታችን በዚህ ይጠናቀቃል በሚከተሉት ጊዜያት በኦርቢት ዜና በኦርቢት ሰጋል እንገናኛለን የዛሬው ቆይታ በዚህ ቆጫል በእያላችሁበት ለሁላችሁም ሰላም ይብዛ መልካም ቆይታ